በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔርና የድንግል ቤተሰቦች የእግዚአብሔርን እውነት የፍርዱንም ቃል ለመስማት ፈቅዳችሁ በዚህ ግሩፕ ዮሐንስ ራእይ ምዕራፍ 20 ውስጥ ላላችሁ ሁሉ እንዲሁም ከዚህ ውጪ የመልእክት ለምትሰሙት ሁሉ እኔ ወንድማችሁ እንደናንተ የመልእክት ስሰማ ለእውነት ተገርሚያለሁ። የእግዚአብሔር መምጫው ብዙ ነውና መልእክቶቹን ሁሉንም አንብቤያለሁ። ማለትም ከቁጥር 1 እስከ 6 ከዚያም የመጨረሻውን ይሄንን ቁጥር 8 እኔ እንደተረዳሁት ሁሉም ወንድሞቼ ጊዜ አግኝተው ለማንበብ እንደሚቸገሩ ራሴ ከፈጀብኝ ጊዜ አንጻር ስረዳው የሁሉም ችግር እንደሚሆን ተረድቻለሁ። በመሆኑም የበኩሌን አላደርግም ለምን አላደርግም ብዬ አሰቡ። በድምጽ አንብቤ በራሴ የተረዳሁትንም መንገድ ከፈጣሪ በመጠየቅ አረጋግጬ ስላወቁ ለሁሉም ቶሎም እንዲደርስ ከማንበብ ይልቅ በድምጽ ቢቀርጽ ለመስማት የሚቀል በመሆኑ ቁጥር 8 መልእክትን በድምጽ ንባብ አዘጋጅቼዋለሁና በጥሞና እንድታዳምጡት አሳስባችኋለሁ። በንባቡ መሃል እስኪ ዚም ቆም በልበልና እንደተረዳሁት መጠን ላብራራው ብዬ ስል የኔ ማብራሪያ የሚቀጥል ሲሆን ከማብራራቱ ወጥቼ ወደ መልእክቱ ንባብ ለመግባት ስል እስኪ ወደ ቆምኩበት የመልእክቱ ንባብ ልመለስ ብዬ ወደ መልእክቱ ንባብ እንደምገባ እንድትገነዘቡልኝ ደግሜ አሳስባለሁ። ቁጥር 8 መልእክቱን ከጨረስኩ በኋላ በቀጣዩ ከአንድ እስከ 6 ያሉትንም መልእክቶች በዚሁ በድምጽ በንባብ ለማቅረብ እሞክራለሁ። የእግዚአብሔር ቤተሰቦች፣ የእግዚአብሔር ሕዝቦች፣ የአዳም ዘሮች ልብ ብላችሁ ከዚህ በታች የማነብላችሁ መልእክት ቁጥር 8ን እንድታደምጡት ደግሜ አደራ እላለሁ። እኔ እንደተረዳሁት መልእክቱ ከእግዚአብሔር የተቆረጠውን የፍርድ ቃል ያዘለ የማይቀርና የሚፈጸም መሆኑን ተረድቻለሁ። ለራሳችሁም በንስሐ መመለስን በፈጣሪም ፊት ስለመጸጸታችሁ ከልብም ስለመመለሳችሁ የሚመሰክርላችሁን ሌሎች ወንድሞቻችሁን ይድኑ ዘንድ መልእክቱን እንዲደርሳቸው ብታደርጉ መልካም ነው እላለሁ። ይህ መልእክት በእጃችሁ የደረሰ መክሊት ነው። ከነገዳችሁበት ለሌላው ካደረሳችሁ ያም የደረሰው ሰው ከዳነበት ነግዳችሁ አተረፋችሁ ማለት ነው። ሰምታችሁ ዝም ካላችሁ ደግሞ የከሰራችሁ ነጋዴዎች ያላተረፋችሁ ትባላላችሁ። የሰውን ነፍስ ከጥፋት ለመመለሱ ምክንያት የሆነ ሰው በፈጣሪው ይቅር ለመባሉና ለመባረኩ ምንም አያጠራጥምና ትጉበት። ሁላችንም እንደምናውቀው በምድራችን እጅግ ብዙ እምነቶች አሉ። ነገር ግን እውነተኛው እምነት አንድ ብቻ ነው። እሷም ተዋህዶ ኦርቶዶክስ ናት። ከተዋህዶ ኦርቶዶክስ እምነት ውጪ ያሉት በሙሉ የጨለመው ገዢ ለዘመናት የደከመባቸውና የተከላቸው ድርሰቶች ናቸው። በውስጣቸውም ያሉ ወገኖች በጠላት የረቀቀ ዘዴ በእምነት ስም የታሰሩና የተተበተቡ ናቸው። ይህም መልእክት ፈቅደው ከሰሙት ካመኑበትና ተጸጽተው ቢመለሱ ንስሐም ቢገቡ ፈጣሪ እንደሚያድናቸው እርግጥ ነው። ስለዚህ ወገኖቼ ሁሉም እንዲሰማው አድርጉ ብዬ እመክራችኋለሁ። ወደ መልእክቱ ንባብ እንግባ። መግለጫ በግንባርና በመጨረሻ ገጽ ያሉ ስዕሎች መግለጫ። በግንባር ያለው ስዕል ምንን ይናገራል? ሰንደቅ ዓላማው የኢትዮጵያን ሕዝብ መለያውና ምልክት መሆኑን በተለይም በመነሻነት ከልዑል ጋር ቃል ኪዳን መፈጸሙን የሚያረጋግጥ መሆኑን ይገልጻል። ኢትዮጵያና ተዋህዶ ኦርቶዶክስ እምነት የማይነጣጠሉ መሆናቸውን ያመለክታል።
በአረንጓዴ ቢጫ ቀዩ ሰንደቅ ዓላማችን ላይ በአድ ምልክት መለጠፍ በኢትዮጵያዊነት በተዋህዶ እምነት ላይ እና በሀገረ ድንግል ላይ የሆነ የጠላት ጥቃትና ብርቱ ወንጀል መፈጸሙን ያመለክታል። ከአንበሳው ስር ያለው ልዑል ዓለምን ይወክላል። መልእክቱም በዓለም ሁሉ ላይ ተፈጻሚ ይሆናል። አንበሳው የዘላለሙን ንጉሥ ጌታችን መድኃኒታችን ኢየሱስ ክርስቶስንና የምድሩም የሰማዩም ገዥነቱን ያሳያል። መስቀሉ በአንበሳው አናት ላይ ያለውና በበትረ መስቀሉ ጫፍ ላይ ያለው የመድኃኒታችን የመሰረታዊ እምነታችን እንዲሁም ኃይላችን መስቀሉ መሆኑን ያረጋግጣል። ዘውዱ በሰማይም በምድርም ሥላሴ ገዢ ፈጣሪ መሆኑን ፈቃዱም ማሳቡም ትዛዙም ማንንም የማያግደው ተፈጻሚ መሆኑን ያረጋግጣል። ሰንደቅ ዓላማውን የያዘው የብረት ዘንግ ጫፉ መስቀል ያለበት ሥልጣንና ኃይልን የሚያሳይ ሲሆን በኢትዮጵያ ምድር የሚጸና ከዚህም አከል ተነስቶ መላውን ዓለማችንን የሚገዛ የሚነግስ መሆኑን ያረጋግጣል። የተዋህዶ እምነታችን በኢትዮጵያዊነታችን ጽኑ መገለጫ መሆኑን ያሳያል። በጀርባው ያለው ስዕል ምንን ያመለክታል? በስዕሉ ውስጥ ካናቱ ላይ ያለው ሥላሴ በመንበራቸው ሆኖ ሲሆን 24ቱ ካናተ ሰማይ በግራና በቀኝ በመንበሩ ዙሪያ ሆነው ሁሌም ያለማቋረጥ የሚያመሰግኑት መሆናቸውን የሚገልጽ ነው። መንበሩንም 40ቱ እንስሳ ሱራፌል ኩሩቤል ተሸክመውት ይታያል። ከመንበሩ ስር 7ቱን ሊቃነ መላእክትን ያሳያል። በመሃል ጌታችን መድኃኒታችን ኢየሱስ ክርስቶስን ያሳያል። በዙሪያውም የቤተ ክርስቲያንን 7ቱን ባህሪያት የሚገልጹትን 7ቱን መቅረዞች የሚገልጽ ሲሆን በዮሐንስ ራእይ የተገለጸው ማለት ነው። ሌላው በእጁ መጻፊያና ሰሌዳ ያዘውን አባት የሚያሳይ ሲሆን ከሥላሴ መንበር የሚፈሰውን መልእክት ትዛዝና ፈቃድ ለሰው ዘር ለማድረስ ሲከትብ ይታያል። የዓለም ካርታውም ከልዑል የሚፈሰው መልእክት በመላው ዓለም ላሉ ሰዎች ሁሉ የተላከ መሆኑን ያመለክታል። በጥቅሉ ሥላሴ አክብረው ለፈጠሩት የሰው ልጅ በየዘመኑ ይናገራሉ። ሰው አያስተውልም እንጂ ሰማያትም ምድርም እንስሳትም ደቂቀ ነፍሳትም ጉዝ አካልም ሁሉም ይናገራሉ። ላስተዋለው የሉንም ፈቃድ ትዛዝ ሐሳብ ውሳኔ ሁሉ በየለቱ በሚከውኑት የህይወት መስተጋብራቸው ይናገራሉ። ለማን? ለሰው ልጅ። ማስተዋልን አስቦ ማድረግን አውጥቶ አውርዶ መወሰንን የሚችል አይምሮ የተሰጠውን አምሳለ ልዑልን የሆነውን ያዳምን ዘር ይመለከታል። ኢትዮጵያ የዓለም ብርሃን ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንጉሠ ነገሥታት ዘኢትዮጵያ ድንግል ማርያም እሙ እምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ ኢትዮጵያ የዓለሙ ገዥ ስዕሉ ላይ ያለ ጽሑፍ ነው። ስዕሉ እንደምታዩት ወይም ባታዩትም በድምጽ ብቻ ለምትሰሙት አንበሳው ባናቱ ላይ አክሊል ያጠለቀ አረንጓዴ ቢጫ ቀይ አርማችንን በመስቀል ዘንግ የያዘ እንዲሁም አረንጓዴ ቢጫ ነጠብጣብ ባለው ላይ እግሩን አሳርፎ ዓለምን ከስር አድርጎ ባናቱ ላይ የቆመ መሆኑን ስዕሉ ያሳያል። ከስዕሉ ቀጥሎ ገጽ አንድ ብለን ንባቡን እንጀምራለን። ታኅሳስ 21 ቀን 2011 ዓመተ ምህረት ተጻፈ። በአንድ ታናሽና የልዑል ባሪያ ከኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን ምዕመን አንዱ አዲስ አበባ ኢትዮጵያ። ለሁሉም ያዳም ዘር ከሁሉም በላይ ለተወደዱት ጸንተው ለተገኙት ለእግዚአብሔር ሕዝቦች የተላከ ማሳሰቢያ ወገኖቼ፣ መልእክቱን ይገባዋል ብላችሁ ላመናችሁበት ሁሉ አድርሱ። ቢያንስ ለሶስት ሰው ብታደርሱ መልካም ነው። በማስተዋል አንብቡ። የቀደሙትን 6 መልእክቶች ብታነቡ ይበልጥ ለግንዛቤያችሁ ይረዳል። ይህንን መልእክት ካደረሱላችሁ ስለቀደሙትም መልእክቶች ብትጠይቁ ሊረዷችሁ ይችላል። ገጽ 2 የመልእክቱ መጀመሪያ መልእክት
سمنت كان تاساس عند كان هلتشي أسران دامت أمرت بسم آب وولد ومنفس قدوس آدو أملاك آمين يفترة اللو جيتا يباتو تشاكينا ملاك سمو يتنسجن أيهون كدستا قدوسان دنجل الناتا تشين سمو يتنسجن أيهون وغنو تشيز بكريستيان وغنو تشي من لاي الدامزر ما ساس سبيا يمالك تلمان ببدل يغد تما چو غنو تشي من السووش كونا چو بيتين يوم يمن التقوى مستبتونم بزي ملكت بجات چو مگنيتي مجمرا چو كونا لتقرمو ويم لتربشو تشلو يوانا هونو من ما يدلم إذا كسي قدامتون مسدس ملك توچا گنتا چو ياسر عصوص تامتون هيدات بتقنا زبوبات يقلو الساني لما سدير دا چوال بي اغمتالو لما تامنو بيت لما تالا قدود كانت الاو فردي لك در فرد براسا چو بات قابزو ملكامنو انكوال لتدرار رب فرد قطعات لاندومي مشاكا ماكم يلا چو سلزي عم بباچو كم التافيزونا لبرتو قطعات راسا چو كم التطول باتانا بوتي الشلال بي مقرات چوالو የሰራዊት ጌታ እግዚአብሔር እንዲህ ይላል ኖ ክፉ ነገር ከህዝ ወደ ህዝብ ይወጣል ጽኑም ማውሎ ንፋስ ከመድር ዳርቻ ይነሳል በዚያም ቀን የእግዚአብሔር ግዳዎች ከመድር ዳር ጀምሮ እስከ መድር ዳር ድረስ ይሆናሉ አይለቀስላቸውም በመድር ላይ እንደ ጉዱፍ ይሆናሉ እንጂ አይከማቹም አይቀበሉም تتاردونا تبتنو زند قناچو درسوالنا عند توددم يشغلاقات ودقالاچونا انان ترنيوچ አልቁሱ ጩሁም እናንተ መንጋውራዎች በአመድ ውስጥ ተንከባለሉ ሽሽትም ከረኞች ማምለጥም ከመንጋውራዎች ይጣፋል እግዚአብሔር መሰማሪያቸውን አጥፍቷልና የረኞች ወት ድምጽ የመንጋውራዎችም ልቅሶ ይሆናል ከእግዚአብሔር ጽኑ ቁጣ የተነሳ የሰላም በረት ፈርሷል እንዳንበሳ መደቡን ለቋል ካስጨናቂም ሰይፍና ከጽኑ ቁጣ የተነሳ ምድራቸው ባድማ ሆናለችና ትንቢተ ኤርሚያስ ምዕራፍ 25 ከቁጥር 32 እስከ ቁጥር 38 ይህ የመልእክቱ መግቢያ የልዑል ቃል መልእክቱ ለምን እንደመጣ ጥልቅ የሆነ ግንዛቤ እንዲኖራችሁ ታስቦ ነው መግቢያው ላይ የሰፈረው ወገኖቼ በብዙዎች ዘንድ ይህ መልእክት ለምን መጣ አጁ ታውጁ አብቁቶ የለም እንዴ ለምን ሁሉም ነገር ተደበላልቆ አይጠናቀቅም የሚል ስሜት በብዙ ወገኖች ዘንድ ይነሳል አንዳንዶችም ግዜ ለመስጠት በመዘግየቱ የቀረ የማይሆን መስሏቸው ከመነታቸው ጎለው ጠላት በሚፈጠረው መልከ ብዙ ሴራና ጅግ የረቀቀ ጥበቡ በአለም በዘረጋው ፕሮፓጋንዳ ሚዲያ ፕሬስ ሶሻል ሚዲያ ቴሌቪዥን ሬዲዮና ሌላም ተመሳሳይ ስርጭት መረቡ ተስፋ አስቆራጭ ድርጊታ ንግግሩ ባታቸውን ስለለቀቁ ለአሁኑ መልእክትም ያላቸው ቅቡልነት ደካማ እንደሆነ እረዳለሁ አንዳንዶች አሁንም ትላንትም ከተቃኙበት የጣፋና ከንቱ አቋማቸው በመነሳት መልእክቱን የሚነቅፉ አሉ ገጽ 3 ብቻ ሁሉም እንደታየው እንደመሰለው አስተያየት ይሰጣል ብዬ እገምታለሁ ለደከማችሁት የእግዚአብሔር ቃል እንዲህ ይላል ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላኬ አልፋለች ለምን ትላለህ እንዲህ ትናገራለህ ለምንስ እንዲህ ትናገራለህ አላወቅህም አልሰማህም እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉም አይመረመርም ለደካማ ኃይልን ይሰጣል ጉልበት ለሌለውም ብርታትን ይጨምራል ብላቴኖች ይደክማሉ ይታክቱማል ጎበዛዝቱም ፈጽሞ ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ይላል ልዑል እኔም ገና በመልእክቴ መግቢያ አይዞ ደከምክም ወደክም ትነሳለህ እኔም ይሄንኑ እላለሁ አይዞ ትነሳለህ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 እስከ ቁጥር 31
ከሁሉም በላይ ወገኖቼ በርግጥ ለታውቁ የሚገባው ቁም ነገር አለ ዛሬ ይመልክት የመጣው በኋላነት የደከሙትን ለማጽናት የበረቱትን የሚበልጥ እንዲተጉ ለማድረግ ነው እናም አልደረሰም ዘገየት አለ ለሚሉት ለሚያፈዙት አሁን ባንገታቸው ላይ ስለሆነ ከፈዛቸው ይጠግቡታል ስለነሱ ገዶኝ አይደለም ይሄ መልክት የማደርሰው እነሱ ትቢያናቸው ለተጠበቀላቸው ሰዓት ይገባሉ የእግዚአብሔርን ህዝቦች ከፊታቸው የደረሰው ቁጣው ሰዓት እንደሚታሰበው ሳይሆን ከሰው ሁሉና ግምት በላይ ስለሆነ የእግዚአብሔር ህዝቦች እንዳይታወቁ ለማጽናት ነው የምነግራችሁም የሉልን ያባታችንን የናታችንን የድንግል የማይናወጽ ቃል ሁለቱም ቃላቸው ባጭሩ ይሄ ነው ልጆቻችን አይዟችሁ ደርሰናል አትፍሩ አትታወቁ ጽኑ አትደንግጡ የነጣው ለብሳችሁ በጥፋት ማዕበል ውስጥና መሃል ብትጎማለሉ ልብ በሉ ሁለቱም ቃላቸው ባጭሩ ይሄ ነው ልጆቻችን አይዟችሁ ደርሰናል አትፍሩ አትታወቁ ጽኑ አትደንግጡ የነጣው ለብሳችሁ በጥፋት ማዕበልና ውስጥ መሃል ብትጎማለሉ አንዲቷን ጸጉራችሁን እንኳን የሚነካ የለም አንዲቷን ጸጉራችሁን እንኳን የሚነካ የለም ልጆቻችን ዙሪያችሁ በሳት የታጠረ ነው ሊጎዳችሁ ያሰበ ገና ሐሳቡ ባምሮ ሲፈጠር እናንተም ጋር ሳይደርስ ይወገዳል አሁን ደርሳችኋል ስላመጸኞች ጥፋት ስለፈርዳችሁ አፈጻጸም ተመልካችና ተደማሚ ናችሁ እንጂ ማን ጥጋችሁ ይደርሳል ሁሉም ተመዝኗል ዋጋው በጄ ነው እንደጣ ክፍሉ ይከፈለዋል ይላል የሁለቱም አባትናታችሁ ቃል እንደምን ከረማችሁ የሰራዊት ጌታ ስሙ የተመሰገነ ይሁን አኑሮን ጠብቆን ዘመኑን ያቀዳጀ ለዚህ ቀን አድርሶናል የእግዚአብሔርን ቸርነት ትግስትና ፍቅሩን የተረዳ ሁሉ ዛሬ ላይ ሆኖ ልብ ያልተነፈገው ማስተዋልን ገንዘቡ ያደረገና ጥበብን የለበሰ የፈጠረውን ጌታ ከልቡ ያመሰግናል በመልእክቶችና በስድስተኛው መልእክት ከተገናኘን 4 አመት ሆኗል ሁላችሁም እንደምታስተውሉት ስድስተኛው መልእክት ዋናው መልእክቱ የነበረው በሰባተኛው መልእክት የወጣው አዋጅ ለመግለጽ ነበር አዋጁ እንዲነበብ አልተፈቀደምና አልተሰራጨም ነበር በዛሬው መልእክቴ ስለ አዋጁ ጥቂት ላስተውሳችሁ የወደድኩት አለ ምክንያት አይደለም አዋጁ ከተታወጀበት ከሚያዝያ 7 2007 ዓ.ም ጀምሮ ራሱን ለመትከል እንደ ልዑል ፍርድ ዓለምን በየደረጃው እያበጠራት ይገኛል ራሱን ለመትከል እንደ ልዑል ፍርድ ዓለምን በየደረጃው እያበጠራት ይገኛል ለዚህ ምስክሩ አገራችን ኢትዮጵያ ዛሬ ያለችበት ሁኔታ ነው አገራችን ኢትዮጵያ ዛሬ ያለችበት ሁኔታ ነው ቀድማም ነጻ የምትወጣውና በአዋጁ የተገለጸው ሽግግሩም ሆነ ቋሚው ህግ ጋር ተስላሴ በመጀመሪያ የሚጸነው እዚህ ኢትዮጵያ አገራችን ላይ ነው ቀድማም ነጻ የምትወጣውና በአዋጁ የተገለጸው ሽግግሩም ሆነ ቋሚው ህግ ጋር ተስላሴ በመጀመሪያ የሚጸነው እዚህ ኢትዮጵያ አገራችን ላይ ነው የእግዚአብሔር ህግ ጋር ተስላሴ በአገራችን ዙሪያ ባሉ አገሮችም ጭምር የሚጸናና ለመላው ዓለም እንደ ጻሃ የሚያበራ ሆኖ ይቆማል ይህንን ለማየት በውስጡም ለመኖርና አድሜን ለመቀዳጀት የሚታደለው ማን እንደሆነ የሚያውቁ ማንም አይደለም ሉልና ድንግል በግንባሩ ያተሙበት ብቻ ነው ገጽ 4 ለዛሬው ከሃዲ ትውልድ ይህ ተረት ነው ልብ በሉ ለዛሬው ከሃዲ ትውልድ ይህ ተረት ነው ለዚህ ነው አዋጁም የማይገለጸው ወገኖቼ እግዚአብሔር ህዝቦች በእምነት አሻግራችሁ ለማየት የታደላችሁ ደግሜ ለዋለው በእምነት አሻግራችሁ ለማየት የታደላችሁ አሁንም ደግሜ ነግራችኋለሁ በእምነት አሻግራችሁ ለማየት የታደላችሁ ወንድሞቼ እናንተ ተስፋችሁ የጸና የማይናወጽ ነው ራሳችሁን ከዚህ ዓለም ጉዱፍ ስለጠበቃችሁ ህይወታችሁ ስጋይ ኑሯችሁ በከፍተኛ ችግር ውስጥ እንደሆነ እኔም የምመሰክረው ነውና ጽኑ እንጂ አትናወጡ የሚጠፋው ጠፍቶ የሚሻገረው ደግሞ የተፈቀደለት ብቻ ይሆናል የመከራው ክብደት ተስፋን ያጨልማል ስጋነንና እንደክማለን እንወድቃለን ነገር ግን የምንታመንበት አምላክ የምንወዳት እናታችን በቃላቸው የታመኑ ስለሆኑ ብንወድቅ ያነሱናል ብንቆስል ብንጎዳ ይጠግኑናል
سلوغنو چه اگزابير زوش باند رس ودو هلا سلمن نيو لمك بيا ياهل يال كتن بزي لكتان ودو قد ديو قطتا لقبا اگزابير مادانو ناستاوك بحازان فيت صدقون قلت لاياقوب مراتو لسرائيل مبيت اونتو ناس سبا مزمور داويت زتنا سبات زتنا سمنت كمر قطر هلت تسكسوست يزاريو ملك تاديس نگر ازلو يمتان داي مسلح يتوكو يرسهو يفجه يقولا اندفردو ياتاتته يمتاون يفرد قال لياتنا ككه كاتا قبه تصدرو اللنا ملس بله اندتاي يمفزمي قزوم الجمره اندتردا يالله بسات من اندمي نسل اندتاوك የጣአንም እንድትገነዘሉ ማድረግም ለ13 አመት ለ6 ጊዜ ተላለፉትን መልእክቶች ለመሆኑ ታስተውሳቸዋለህ ትዝስ ይሉሃል ማንን ፈርተ እንኳን ልታስተውሰው ዛሬ በዚህ መልእክቴ ስላነሳው የምን መልእክት የምን እግዚአብሔር ይያልክ እንደምትታፈስ ሳይታለም የተፈታው ነት ነው ዛሬ ትውልዱ የጠፋ በተለያዩ በአዳም ልቆቶች ሱሶች ፍጹም የረከሰ ጠባይ እንዲሁም ከሰሳም ያነሰ የሶዶምነት ባህሪ ተጠመደ መሆኑ ማንንም የማያስተባብለው ሐቅ ነው። በኔ በታናሽ ባሪያው በኩል ለሁሉ ሁሉም ያዳም ዘር ሲያስተላልፍ የቆየውን የፍርድ ቃል ምክር ግሳጼ ተስፋ ስትሰማው ቆይታል። የናቅኸው ዳቀህ የተቀበልከው ተቀበለ ምርጫህ ነው መልካም አደረገ። ውጤቱንም ከዚህ መልእክት ሆነ ከቀደሙት የፍርድ ቃሎች መልእክቶች ሰምተዋል ዛሬም የመፈጸሚያን መርዶና የተዘጋጀልን ማጠናቀቂያ ተበሰራል። የልዑል ኃይለ ቃል እንዲህ ይላል መጽሐፈ ምሳሌ ምዕራፍ 1 ከቁጥር 22 እስከ 33 ፌዘኞች ፌዝን ይፈቅዳሉ ሰነፎች ዕውቀትን ይጣላሉ ወደ ዘለፋዬ ተመለሱ እነሆ መንፈሴን አፈስላችኋለሁ ቃሌን አስተምራችኋለሁ በጠራው ጊዜ እንቢ ስላላችሁ እጄን በዘረጋው ጊዜ ማንንም ስላላስተዋለ ምክሬን ሁሉ ግን ሽላ ስላላችሁ ዘለፋይንም ስላልፈቀዳችሁ እኔም ስለዚህ በጥፋታችሁ እስቃለሁ ጥፋታችሁን በመጣ ጊዜ አላግጥባችኋለሁ ድንጋጤ እንደጎርፍ በደረሰባችሁ ጊዜ ጥፋታችሁ እንደውሎ ነፋስ በመጣ ጊዜ ጭንቅና መከራ በወረደባችሁ ጊዜ የዚያን ጊዜ ይጠሩኛል እኔ ግን አልመልስም ታግተው ይሹኛል ነገር ግን አያገኙኝም እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋይን ሙሉ ንቀዋልና ስለዚህ መንገዳቸውን ፍሬ ይበላሉ ከራሳቸው ምክር ይጠግባሉ አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችን ቸልታኛ መሆን ያጠፋቸዋልና የሚሰማኝ ግን በርጋታ ይቀመጣል ከመከራም ስጋት ያርፋል ተጠብቀህ ተዘልፈህ ተመከረህ ተገስጸህ እንኳን ልትሰማ ከላይ የሉል ቃል እንደሚነግርህ አፌዝህ ናቅህ ዕውቀቴን ሙሉ ጣላህ ይላል የሉል ቃል ይህንን እውነትስ ወዴት ታደርገው ሰማይና ምድርን አንተንም ማንንም የማይመረምረውን ዓለምም የፈጠረን አምላክ የምታቃለል አንተ ማን ነህ አዋራና ብናኝ ሆነ የምትቀረው ልዑል ልትገዳደር የደፈርክ እንኳን አንተ ማን እንበልህ ሁላችን እንደምናየው ልቡና ያለው ሰባይ ፍጥረት ሁሉ እንደሚመሰክረው ትዕቢትህ ከምድሪቱ አልፎ ሰማይን ዘለቀ እሱ በሰጠህ አምሮ መልሰ ሰሪህ ልትንቅ ልታቃል ልታቤዝ የደፈርክ ቅዱስ መንፈስም በትዕቢት ተሞልተ የተሳደብ እኮ ማን ተባል እንዳንተ አይነት ደፋንም በምን ቃል እንግለጸው ለነገሩ ሁሉም ስላበቃ መዋቀሻ ጊዜም ስላልሆነ ወደሚሆነውና ተቆር አሁን ከቃሉ እንደሰማው መከራ እንደጎርፍ ደርሷል ጭንቅና መከራ ተደርበውባል ሌሎችም የመከራና የጥፋት አይነቶች እኔ ልቅደም ወራፋ ይዘዋል አንተን ከመጥፋት የሚያስጥልህ የሚታደግህ የለም ደግመዋለሁ አንተን ከጥፋት የሚያስጥልህ የሚታደግህ የለም ከእንግዲህ ልዑልም ድንግልም በተጠራቸው አይሰሙም
تكتب تفلقاتشو تاغنياتشو سلوهنا متيتن كفتصامي وچو تاغنيال زارين لك عالوم بمن هوني تاوستنج لاسراسوستيم عامت ياهولو ملك تسيفس وندمي وديتنا ببرك عالمن نايفر لك عالو تنانت زاريس نغس من انتبك اگراتشن اتوبيان نايفر لك عالو تنانت زاريس نغس يزي ملك توانو علاما يكزيابير زبوچ لما سنات يتالاقون ويكوت تاكن مدرسو لما قلت سيهون يتوادو عربينيو چوداج وغنو چه الناس من المادرق يتبق باچوال مراف قد سدست عالمنا يفرد قالو تنانت زاري نغس من نطبق يلول هاي لقال اندي يلال اباتون يميرغم اناتون يميبارك تولد قال لراسو نصي هنا يميمسلو كركوستو يالطرا تولد قال كف كف يالو عينوچن يالوت شفا شفتوچم ود لا يميي تولد قال دوچن كمدر لا چغرنيوچنم كسو مكاكل يطفانا يجرز زند طرسوچو سيف منغاغاوچو كارا يهونو تولد قال አልቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት። ሶስቱ የማይጠግቡ አራቱም በቃን የማይሉ ናቸው። እነርሱም ሲኦልና የማትወልድ ማህፀን ውሃ የማትጠግብ ምድርና በቃን የማትልሳት ናቸው። በአባቷ የምትታላግጥ እናቷን ትዛዝ የምትንቀን አይን የሸለቆ ቁራዎች ይጎጠቁታታል አሞራዎች የሚበሉታል። መጽሐፈ ምሳሌ ምዕራፍ 30 ከቁጥር 11 እስከ 17 أنت إجيك يكفى تولد شاكاي زرنيا أدقمو ألو شاكاي زرنيا خدا ملاكو عرمانينتن نورانينتن عطالاينتن نكاتن تبيتن اندقيت إلى بسك تولد بونو أنتاني مسال إديابلوس مقلج أبمندر تايتو يوكات بفتصوم استي زلك ام ادرغن ين قال بدم نيو انت اجي كفات ولد چكاي زرنيا ود املاكو ارمنينتن نورنينتن اتلاينتن نقتن تبيتن اندگيت يلبسك تولد بون انت ني مسله يديابلوس مگلچا بمدر لاي تايتو ياوقال بفصو እንግዲህ ይሄ ቃል እንደሚነግረን ትውልዱ በአሁኑ ጊዜ ክፋትን ጭካኔን ዘረኝነትን ለገንዘብ ለሆድ ማደርን ነውርን እንደጌጥ መልበስን አጭበርባሪነት ንቀትን ትቢትን በሙሉ ወርሶ ይታያል ሁሉም ሳይሆን ደግሞ የሚበዛው ይሄንን ያከናውናል አገራችን ዛሬ የዚህ ሁሉ መገለጫ ይታይባታል። በአገራችን ይሄ ደግሞ በግልጽ የምናየውና ዛሬ እንደ ትክክለኛ ነገር ሰው ሁሉ የሚያከናውነው ተግባሩ ነው። ወገኖቼ ይሄንን ቃል ልብ ብላችሁ በደንብ እንድታስተውሉት እመክራችኋለሁ። ይሄ ቃል ትውልዳችንን በደንብ የሚገልጽ በመሆኑ ይሄንን ስናይ በዚህ ቃል መነጽርነት በዚህ ግሳጼ ቃል እኛ ራሳችንን ማየት አለብን። የትኛው ውስጥ ነኝ? ዘረኛ አይደለሁ? ጨካኝ አይደለሁ? ሆዴንም ሞት ገንዘብም ሞት ለሆዴ ለገንዘብ ስል ወንድሞቼን የምጎዳ አታላይ አይደለሁ? ንቀት የለብኝ? ትቢት የለብኝ? ነውረኝነት የለብኝ? ለመሆኑ ርህራህ ያለኝ መልካምነት አለኝ? ከምንዝርና የራቅኩ ነኝ? ቅድስና አለኝ? ሁነት በትክክል አምላኬን ፈልጋለሁ ብለን በሚገባ ራሳችን ብንመረምር ይህ ቃል እኛን እናገረናል ወይስ አይናገረንም የሚለው መልስ ለማግኘት ምንም የሚያስቸግረን ነገር አይደለም።
አሁን ተመልሼ ደግሞ ወደ መደበኛ ቃሉ ንባብ ገባለሁ ወደ መልእክቱ ንባብ ማለቴ ነው ዲያብሎስን ፈቅደ በራስ ላይ ያነገስህ ትውልድ ከንቱ የከንቶች ሁሉ ቁንጮ ይሆንክ በውቀት በሰበሰብ ከዋት ንብረት ገንዘብ ስልጣን የተመካህ ዳውን ህዝብ በዘር ከፋፍለ በተለያየ እምነት አቧድነ አርቲፊሻል ድንበር ፈጥረ ጨካኝ አውሬነትን የተላበሱ ሰራዊት አደራጅተ ዓለምን የምትፈጭ የምትቆላ የሉሲፈር አሽከር በአገራችን ኢትዮጵያ ከጌቶች ካለቆች ከና አሜሪካ እና እንግሊዝ ከና አረብ የዘይት አለቆች ተጣምረ የባብነትን ቆዳ ቀይረ ህዝቡን ልትገዛ የተገሰልክ ጨካኝ ዘረኞችን ሸክፈህ ያለህ ዘረኛ ትውልድ በቃሉ ላብስርህ አላጋጭ ነህና ክፉ ጥፋትን አሟሟትን ትሞታለህ የቁራዎች ያሞራዎች ቀለብ ትሆናለህ ይህ ደግሞ ሳይውል ሳያድር የሚመጣብህ ፍርድ ነው። ወገኖቼ ይህን ቃል በደንብ ባብራራላችሁ መልካም ነው። ይህ ቃል የሚናገረው በአሁኑ ጊዜ በአገራችን የሰፈነውን አገዛዝ ቀደም የነበረው የወያኔ አገዛዝ ራሱን ወደ ምሽጉ አፈግፍጎ ካስቀመጠ በኋላ በምትኩ ልክ አልጋ ለልጁ እንደሚያወርስ ንጉስ ለሌላ ጨካይ ዘረኛ አዋርሶ እሱም ጥግና ዳር ድንበር ይዞ በርቀት እየተቆጣጠረ ከሱ የከፋውን የዘረኝነት የክፋት የተንኮል የማባበጣበጥ የማፋጀት የመስረቅ የመዝረፍ የጭካኔ ሃይማኖቶቹን ሁሉ የመዝለፍ የማፍረስ ቤተክርስቲያንን የማቃጠል ደሃ ህዝብን የመበተንና አንድን ዘር ለማንገስ ፍጹም አይን ባወጣ ፍጹም ነውረኝነት በማይሰማው ቡድንና መንጋ ተመስርቶ ህዝቡን እየቆላ የሚገኝ እጅግ የከፋ የጥፋት ኃይል ነው። ይህንን የሚመሩትም ዛሬ እንደሰማችሁት በከንቱ በዚህ መልእክት እና አሜሪካ እና እንግሊዝ እና አረቦች ሁሉ ስማቸው ተጠቅሷል። ሁሉም የሉሲፈር አሽከር የዲያብሎስ አሽከር መሆናቸውን ይኸው ቃሉ ይናገራል። ያደረጉትንም ዛሬ በይፋ ይታችኋል። ይሸልማሉ፣ በገንዘብ ይደግፋሉ፣ የሰላም አሸናፊ ይላሉ። የማይሉት ነገር የለም። ይሄ ሁሉ ምንድነው? ለነሱ ታዛዥ ሎሌ የሆነውን ገዢ የጥፋት መልእክተኛ በቡድንም የቆሙ ይሁን እንደ መልእክታቸው መሪው ዶክተር የተባሉት ቢሆኑም ከሳቸው ስር የተኮለኮሉት ደግሞ ከሳቸው በከፋ የጭካኔ ኃይል የተሞሉ ዘረኛ የሆኑ ሰዎችን በሙሉ ሰብስበው ህዝቡን እየቆሉት ይገኛሉ። አገሪቱንም የምትፈርስ እስከምትመስል ድረስ እዛ ጫፍ አድርሰዋታል። ግን እንደሰማችሁት በቃሉ ቀድሞ ቦቱ በአስረኛ ወራቸው ነው ይሄ መልእክት የወጣው። ምን አይነት አሟሟት እንደሚሞቱ፣ ምን አይነት ሰው እንደሆኑ፣ ምን አይነት ባህሪ እንዳላቸው የባብነቱን ቆዳ ቀይረ ህዝቡን ልትገዛ የተገሰልክ እያለ ቃሉ ይነግረናል። ጨካኝ ዘረኞችን ሸከፈህ ይላል። ይሄ አልሆነም። ይኸው ዛሬ እያየነው አይደለም? መልእክቱ የዛሬ 10 ወር ገና ሲጀምር ህዝቡ ግን ድጋፍ ይሰጥ ነበር። ሆ ደረሰልን፣ ሙሴ መጣልን እያለ ስንቱ ያወራ ነበር። ይህ ቃል ግን በዛ ሰዓት ወጥቶ ዘረኞችን ጨካኞችን ሸከፈህ ያለህ ዘረኛ ትውልድ በቃሉ ላብስር አላጋጭናህና ክፉ ጥፋትን አሟሟትን ትሞታለህ፣ የቁራዎች ያሞራዎች ቀለብ ትሆናለህ፣ ይህ ደግሞ ሳይውል ሳያድር የሚመጣብህ ፍርድህ ነው ይላል። ይህንን ቃል እዚህ መልእክት ውስጥ እናገኘዋለን። ስለዚህ ዛሬ ደግሞ ስለ ዘረኝነቱ ምን የምላብራራላችሁ እችላለሁ። በአይናችሁ የምታዩት በጆሮአችሁ የምትሰሙት በሕይወታችሁ በየእንዳንዱ ቤት ጓዳ ቀዳዳ የገባ አይደለም? ግልጽ ነው። ከበፊተኞቹ ጭንብል ለባሽ ዘረኞች የዚህኛው ደግሞ የከፋ አይኑን ያፈጠጠ
ارسون يا قد تتهونو يمتع زرنيا كلهم ينينو انتن علاقهم بلو كراسو زروچي لسو منم سميتي ليلو سباينت يما يتاقباتشو چاكاينو چاوريوش بيتيو بيا تاريخ تسمتو يما يتاقو سون زقزقو مكدل بكونجرا انغتم مقرد مارد مزرف بيتو ما قاتل نبرتو ما دفات مزرف زاري من سماو يلتو زينانو سلزي ايتوبيا حزب اين قال سسما لب بلا استور ملا يعلم النزب يملك تتنكك استور تتكمبت راس مرمر استي تملسن ودا قالو نغبا بجربة يزل كي تشكم كو نور أتن توبها لنا كن تطولد جنا بزوجد علنا في السامين عدمت زالي يا لها فرت بمن قست كي يراسم عندون زرنيا بليلا وزرنيا تكتو قالا بيون سايون يدك كمون فرس بليلا ملك كي ير فرس سي ماتو يانن يشوش زمن موت يديا بلو ساق جزاز لما تكاتي متدمو كن توش ناتشو ويلا የምትተሰክሩ ለዲሞክራሲ በጌቶቻችሁ ህይወት እየተመሰከረና እየታየ የምትተሰክሩ ለዲሞክራሲ በጌቶቻችሁ ህይወት እየተመሰከረና እየታየ ነው ዛሬ ህይወትን ጣም ከሉል የተሰጠውን ጥሎ በዲያብሎስ ተክቶ የሚኖረውን የከረፋ ፍጹም የጠፋ ትውልድና የነጩን ዓለም ለሁሉም ነገር መድኃኒት ነው ብላችሁ የምትወተውቱ በርግጥ ነው የምነግራችሁ አብራችሁ ተጠረጋላችሁ የምትታመኑባቸው ምን እንግሊዝ አሜሪካ ፈረንሳይ ጀርመን ቻይና ሳውዲ አረቢያ ኤሚሬትስ ሌሎችም የትላንቱም ደጋፊዎች የዛሬው ማዋላጆች ከእንግዲህ በኢትዮጵያ ለደረሰው ጥፋት ሁሉ ተጠያቂዎች በመሆናችሁ ይጠረጋሉ እንጂ ማንንም የሚያመልጥ የለም አስቀድሜ በመግቢያዬ ስለመጨረሻ አጣችሁ የተናገርኩት እንደ ክፋታችሁ እንደ ጭካኔያችሁ እንደ ትቢታችሁ እስካሁንዋ ሰዓት ድረስ በጸና የጥፋት ተግባር ላይ ስለመሆናችሁ ነው ገጽ 7 ነው ፍርዳችሁ እንደ ጻይ ይወጣው ይመልክት እየደረሰም እንኳን ከመጥፎ ስራችሁ የማትገቱ ናችሁ አጥፊያችሁ እናንተን ለመጥረግ በፈጣን ሩጫ ላይ ነው ጅማሮውንም እያያችሁት ነው ዛሬ ስለ ዓለም ስናነሳ ትላንት ምን እንደነበር ካልቃኘ ነው ለዛሬው ምን እንደደረይ አናገኝ ዓለማችን ለብዙ ዘመናት በሺ ለተቆጠሩ ስትመከር ስትገሰስ ስትቀጣ ኖራለች ብዙ የእግዚአብሔር አገልጋዮች ከቸሮ አምላካችን ቅዱስ ተዛዙን በመቀበል ለመምከር ለመገሰጽ ለማስተማር በመላው ዓለም ተሰማርተው የታዘዙትን ለመፈጸም በብርቱ ደክመዋል ነገር ግን እጅግ ጥይቶች ሰምተው ንስሐ ገብተው የተጠቀሙባቸው ሲሆን በአንጻሩ ደግሞ እጅግ በቁጥር የበዙት አለመቀበል ብቻ አይደለም አሳደዋቸዋል አስራዋቸዋል ገለዋቸዋል እኔም የቀርቡ የሉልታናሽ መልክተኛ ለ13 አመት ከዚህ መልክት ጋር ለሰባት ጊዜ የታዘዝኩትን መልክት ለማድረስ ሞክሬያለሁ እንዳባቶቼ ባይሆንም ያቅሜ ነው አጋ ከፍያለሁ ይሁንና ይህን ሆኖ ተጎርተንም ቢሆን ምን አለ ትውልዱ በመልክቱ ተጠቅሞ ቢሆን ነበር በማለት ዛሬ ላይ ሆነን በታላቅ ውጭት እናዝናለን ዓለም ገና ከጅምሩ አምላኳን የሰቀለች የናቀች ድንግልን የናቀች የካደች አቃለለች ከመሆኗ በላይ የሄደችበት መንገድ የቀደመው በቀደደላት ጎዳና ስለነበር የማንንም የሉል መልክተኛ ምክርም ሆነ ጩኸት አልሰማችም በራሷ ፈቃድ ዲያብሎስን አነገሰች እንጂ የሁሉንም ቅን ምክር አልተቀበለችም በመካዷና በጥላቿ በንቀቷ ብቻ አልቆመችም ብዙ የእግዚአብሔርን ህዝቦች ገደለች አሳደደች አሰቃየች ድርጊቱን ከልጅ ወደ ልጅ ያሸጋገረች እንደ መልካም ነገር ያወራረሰች ኖረች ብዙ የውሸት ምነት ፈለፈለች ኮተኮተች አሳደገች የምድርን ገጽ ሁሉ ከደነች እነ ካቶሊክ እነ እስላም እነ ቡዲዝም እነ ሺንቶይዝም እነ ፕሮቴስታንት እንዲሁም በራሻ በቡልጋሪያ በሩማኒያ ጆርጂያ ወዘተ በግሪክ በመስራቅ አውሮፓ የተንሰራፋው ኦሪየንታል ኦርቶዶክስ ውስጥ በመስጠት እንደተበላንጨት በካቶሊኮች በዳብሊዮስ ስውር ሰራዊቶች ተበልቶ ያለቁት እኒ ሁሉ እምነት ተብዮች ምድርን ሸፍነው እነሱም አንሰው አንድም ሰው ወደ እግዚአብሔር ፊቱን እንዳይመልስ አድርገው ያዳም ዘርም በሙሉ ቀይደው ለዛሬ የመጨረሻ ይሉል የቁጣር ምጃ ላይ እንዲደርስ አብቅተውታል ዲያብሎስ የፈጠራቸው መንግስታት በየዘመኑ የየድርሻቸውን ያጣታት ምራ አመርተው ውጤቱንም ተቀብለው በፍርድ ተካተዋል
زارم يالوت يريابلوس هاي يال منغستات يلوسفير أغلغاوش تامانيوش اكزيابير اللي واقو تزاقايتو بمولو قلبتا چوكو موال أهلم بزيولو دميوا يالا يجون يتفات مساري عين السرطو مدرنم سماينم يوغيا ورادا ليادرقو مامو ما جمروال لببالو اللي واقو نوكو زغجي تاچوم لزيولو مانن يفتراتشو مدرنم سماينم فتراتون اللو اون يادرقون አምላካችንን ነው እንግዲህ ዓለማችን በእነማን ለጥፋት እንድትቆም እንደተደረገ ስላለፈው የትላንት ጉዞ የተጻፉትን ማንበብ ስለሚቻል በዚህ ጊዜ እናጠፋም ስለ ዲያብሎስ ስውርም ጋድም ተግባር ብዙ መጻሕፍት ተጽፈዋል ገጽ 8 ያያሉን ሲራ በኢትዮጵያ ላይ ስለ ኢሉሚናቲ አሰራር አደረጃጀት ምድርን እንዴት እንደተቆጣጠሯት የሚነግሩን ስለሆነ ማንበብ አስፈልጊ ነው እጅግ በትንሹ በኔ በታናሽ ባሪያው በኩል ሁሉ ያስተላልፈው ኔትላንቱን የመጀመሪያ የፍርድ ቃል ብናይ እንዲህ የሚል ኃይለ ቃሎችን እናገኛለን የመጀመሪያው መልእክት በዳር 7 ቀን 1998 ዓ.ም ምራት ወጣ በእጅ ጽፈት 21 ገጽ በኮምፒውተር 11 ገጽ ያለው ነው አንዱን አንቀጽ እንዲህ ይላል መልክቱ አራት ክፍሎች አሉት ለዘመናችን ጥበበኞች ገዢዎች ባለጠጎች ያጥያት ባለሀብቶች አመንዛሮች ግብረሰዶሞች ነፍሰ ገዳዮች ዘራፊዎች ንጣቂዎች ዳሃጥፊዎች በጥቅሉ የቀደመው ባብ ዲያብሎስ ልጆችና አገልጋዮች በግልጽ በእግዚአብሔር ሕግና ሥርዓት ላይ የማፍረስ ሥራ መስራት ፍጹም የጨለማን ሥራ ላነገሱ የዘመኑ እባቦች ዘንዶችና ጊንጦች ይመለከታል በእምነት ካባ ተጠልለው በተለያየ እምነት ተቋም ራሳቸውን ያደረጁትን ማለትም እንደ ካቶሊክ ቤተክርስቲያን ፕሮቴስታንት ኦርቶዶክስ አንግሊካን እናም ሌሎችን በክርስትና ስም ራሳቸውን ያደረጁ ተቋማትን ይመለከታል ሙስሊም ቡድሂዝም ኮንፊሽያን ሂንዱይዝም እናም ቁጥራቸው የበዛ እምነት ተቋማትን ይመለከታል ምድሪቱ ላይ በሰፈነው ብርቱ አጥያትና ማበሉ ዘወትር እየተሰቃዩ ላሉ የእግዚአብሔር ሕዝቦች ይመለከታል ይላል ኢትዮጵያና ህዝቦቿን ገዢዎቿን መጪውን እድሏን ይመለከታል በአጠቃላይ ዓለምን በሥራና ተግባራቷ መስሎት የሚጠብቃት እንቅጣትና ፍርድ ከዚያም ያለው መጻይ ሁኔታ በአጠቃላይ ያዘ መልእክት የምታገኙ ሲሆን ይህንን መልእክት ለመስማት ባትወዱትም ወይም ባትፈቅዱትም የማይቀር ስለሆነ ፍርዱ በራሳችሁ ላይ የሚያርፍ ይሆናል የምትታመኑበት ዕውቀት ጥበብ ብልጽግና ወይም ሐሰት አባታችሁ በፍጹም አያድኗችሁምና ለበደለኞች የሞት ፍርድ መርዷቸውን የሚሰሙበት ለመልካሞች እግዚአብሔርን ታዳጊነትና የታመነ አባትነቱን የሚያረጋግጡበት ነው። ከላይ ያያያችኋቸው በመልእክት አንድ ውስጥ ከመጀመሪያ ገጽ ላይ የሚገኘው ቃል መልእክቱ በህዳር 7 ቀን 1998 ዓመተ ምህረት የዛሬ 13 ዓመት ገደማ የተጻፈ ነው። መልእክቱ በእጅ ጽሑፍ በ21 ገጽ በኮምፒውተር ጽሑፍ 11 ገጽ ያለው ነው። መልእክቱ የሉልን ትግስት አልቆ የመጀመሪያው ፍርድ የተገለጠበት ነው። መልእክቱ ለተስ ይመልክት ግንቦት 27 ቀን 2000 ዓመተ ምህረት የተጻፈ ነው። ይመልክት ያሰው ልጅ በፍርድ ሂደት ሲሟገት በሂደቱም ቢረታ እንደገና ይግባይ ብሎ ስለፍርዱ ቅሬታውን የሚገልጽበትም ነው። ልክ እንደዚሁ እንደ ሰውኛው የፍርድ ሂደት ሁሉም በልዑል ፊት የመጀመሪያው መልእክት እንደወጣ ሰዎችም ቅዱሳን መላእክትም በመልጃ ምህረትን እየጠየቁበት ነው። ሆኖም የሰው ልጅ በፍርዱ ከመደንገጥ ይልቅ ወደ ማፌዝ ወደ መናቅ ወደ ትዕቢት ሄደ እንጂ ደንግጦ ወደ ንስሐ አልገባ። በመሆኑም ልዑል ዳግም ሙሳኔውን አጸና። በዚህ መሰረት ይህ ሁለተኛው መልእክት ወጣ። 11 ገጽን የያዘው ይህ መልእክት ያልዳሰሰው ነገር የለም። ለአብነት ያህል አንድን አንቀጽ እንመልከት። ገጽ 9 በዚያ የመጀመሪያ መልእክት የሚገጥማችሁን በግልጽ ተነግሯል። ስራችሁ ተገልጿል። የሰዓት ባህር ይጠርጋችኋል። ይህም የዓለምን የሙቀት መጠን መጨመር እየተመለከተ ነው። በሳይንስ ተመልሰዋል። ጠብቀው ለሚያስተውል ራሱና ወገኑን የት እንዳሉ የሚያይበት መነጽር ነው። አሁን ያ ወቅት ሳትጠቀምበት አልፏል። ሁለተኛ አመቱን አጠናቀቀል። መጪው ምንድነው የሚለው መመልከት ተገቢ አስፈልጊ ነው። በመጀመሪያውም ሆነ በዚህ በሁለተኛው መልእክት የተገለጸ ሁሉ ይፈጸማል። እንዳችም የሚቀር ነገር የለም። ዓለም በተለያየ መጠን ባለው ችግር ውስጥ ወድቃለች። ሙቀት ጨምሯል፣ ረሃብ ነግሷል፣ ግጭት በስቷል፣ የአየር ንብረት ተለውጧል፣ ምድር ባህሪዋን ለውጣለች። ይህ ሁሉ ልክ ነው። ይኸው ጥፋት በብዙ መቶ እጥፍ በከፍተኛ መጠን ይጨምራል። የዲያብሎስ ልጆች በሰዓት ባህር ለመጠረጋችሁ መጠራጠር የለባችሁ። የቻይናን ምድር ያንቀጠቀጠና ያፈረሰ በርማን የጠረገ ቁጣ ምልክት ምን ይመስላችኋል?
እናንተ ጋር ይመጣን የሚያግደዋል በሽታ ይመጣላል እናንተ ሞት ሲውጣችሁ ብቻ ነው የሚገባችሁ ስለዚህ ጠብቁት ይላል በዚህ መልእክትም ያለውን ሁሉ ለመጥቀስ ስለሚያስቸግር ፈልጋችሁ አንብቡት ወደ ሶስተኛው መልእክት እንሂድ ይህ መልእክት በሌላኛ አጠራሩ ያፈጻጸም መልእክት ተብሎ የሚጠቀስ ነው የወጣው በመጋቢት 19 ቀን 2001 ዓመተ ምህረት ነው ያፈጻጸም 95 ገጽ ያዘ ሲሆን በመላው ዓለም ያሉ ሀገሮችን ጣፈንታ በሁለቱ መልእክቶች አንጻር ምን እንደሚከናወን የሚገልጽና ይህንን መልእክት ማግኘት ትናንት ዛሬ ነገም የሚሆነውን ከሉል የተቆረጠውን ፍርድና አፈጻጸሙን መመልከት የሚያስችል መሆኑ ነው ቁጥር 1ም ቁጥር 2ም አብሮት የተካተቱበት መጽሐፍ አከልም ነው በዚህ መልእክት ውስጥ የዋና ዋና የእምነት ተቋማት ምንነትና የሚገጥማቸውን መጣፈንታቸውን የተበራራበትና የተገለጸበትም ነው በዚህ መልእክት ውስጥ ስለ ሰው ባህሪያት ስለ ኢትዮጵያ ዓለም ብርሃናዊ መንግስትነትና መሪነት የሚያረጋግጥም ነው እደግመዋለሁ በዚህ መልእክት ውስጥ ስለ ሰው ባህሪያት ስለ ኢትዮጵያ ዓለም ብርሃናዊ መንግስትነትና መሪነት የሚያረጋግጥም ነው በዓለም በመላው ዓለም እንደ አገር የሚታወቁ አገሮች ሁሉ ፍርዳቸው የተገለጠበት ነው ይህንንም ፈልጎ ማንበብ ይጠቅማል አራተኛው መልእክት ደግሞ ስናይ ይህ መልእክት በአብዛኛው የሚያተኩረው በኢትዮጵያ ጉዳይ ላይ ነው የወጣው የካቲት 1 ቀን 2002 ዓመተ ምህረት ነው በዚህ መልእክት ስለ ተዋህዶ እምነታችንና በእምነታቸው ጸንተው ስለቆሙ የተገለጸበት አንዱ ሲሆን ከሁሉም በላይ በወቅቱ የአገሪቱ ዘረኛ መሪ በቀጥታ ለግላቸው የተጻፈላቸው 3 ደብዳቤዎች ያዘም ነው ለሳቸው የተጻፈው ደብዳቤ ከስልጣናቸው ስለመወገዳቸው ከሉል የተሰጠውን ውሳኔ የሚገልጽላቸው ሲሆን በተጨማሪ የቤተ ክርስቲያን መሪ ለነበሩት ፓትሪያርክ በላያቸው ላይ ዲያብሎስ በስጋቸው እንዲሰለጥን የታዘዘውም ሌላ ውሳኔ የተገለጸበት ነው። ይህ መልእክት የዘረኛውን ጨካኝ መንግስት ያፈረከረከና ዛሬም ወደ ውድቀታቸው እየነዳቸው ያለ ለመሆኑ ይህ መልእክት ብትወጣ የነበረውንና አሁን የደረሱበትን በግልጽ የምናይበት ነው። ከዚሁ አራተኛው መልእክት ለማስተዋሻ ያህል አንድን አንቀጽ ላንሳ። በዛሬው መልእክቴ ይላል አንደኛ የምትጽናኑበትን የምታርሙትን መሰረታዊ ጉዳይ በማንሳት ለመምከር ሁለተኛ ጊዜው በማለቁና በመፈጸሙ ሁለንተናዊ ዝግጅት እንድታደርጉ ለማሳሰብ ሶስተኛ በአሁኑ ሰዓት አገዛዙን አክዶ ያለው የኢትዮጵያ መንግስት እድል ፈንታው መጠናቀቁንና ይህንንም የእግዚአብሔር ወዳጆች እንድታውቁ በዝርዝር ለማሳወቅ የተዘጋጀ የመጨረሻ መሰናዶ መልእክት ነው ይላል በተረፈ በቂ ጊዜ ግንዛቤ ለመጨበጥ የምትፈልጉ ፈልጋችሁ ማንበብ ይጠቅማችኋል አምስተኛው መልእክትስ ምን ይላል አምስተኛው መልእክት በመስከረም 21 ቀን 2004 ዓመተ ምህረት ነው የተጻፈው 41 ገጽም ያለው ነው መልእክቱ ለመላ ያዳም ዘር የተጻፈም ነው መልእክቱ ቀደም በወጡት መልእክቶች የታዘዙትን ቅጣቶች ወደ ከፍተኛ ደረጃ እንዲያድግ የታዘዘበትም ነው ለማገናዘቢያ እንዲረዳ ከመልእክቱ አንድን አንቀጽ እናነሳለን አመጻ ትቢትን ትቀድማለች በትቢት በንቀት የተሞላችሁ የዘመናችን ገዢዎች አለቆችና ጭፍሮች የሉልን ምክር ፍርድና እርምጃ ንቃችሁ ዛሬም እንቋቋማለን በሚል ያባታችሁ ዲያብሎስ ምክር ሰንቃችሁ እጅግ ወደ ከበደው ሰዓትና ጨለማ እየተንደረደራችሁ ትገኛላችሁ የእግዚአብሔር እጅ አይዝል አይደክም በከንቱ ትፈረመረማላችሁ እንጂ እየደቀቃችሁ ከመፈጸም አንዳች የሚታደጋችሁ የለም የሰው ዘር ልብ ልትል ሲገባ በአመጻ ገፍተበታል በወቀሳው አልተጸጸትክ በፍርዱም አልደነገጥክ የፍርዱ ያፈጻጸም የመጀመሪያ ደረጃ እርምጃ ዓለምን ሲያናውጥ ያንተ ድንጋይ ልብ ግን ዛሬም በልብ ቁጣ ለዳንጂን ያርከፈክፋል ለማስተዋሻ ያህል ከላይ ያነሳውትን አንድ አንቀጽ ብቻ ሲሆን ሁሉንም በታነቡት ስለመልእክቶቹ በቂ ግንዛቤ እንዲኖራችሁ ያደርጋል ወደ ስድስተኛው መልእክት ስንዘልቅም ስድስተኛው መልእክት ይህ መልእክት የወጣው በታህሳስ 19 ቀን 2007 ዓመተ ምህረት ነው ገጽ 11 መልእክቱ በዋናነት አዋጅ ነጋሪ ነበር አዋጁ በመጪው የትንሳኤ ዘመን ዓለምን በበላይነት የሚያስተዳድረውን የሽግግር ህግጋተ ስላሴና ቋሚውን ህግጋተ ስላሴ ለማወጅ የተዘጋጀ ነው አዋጁ ለህዝብ ያልተገለጸ ምክንያቱም ደግሞ የተዘጋጀውም የሚገለጠውም ለትንሳኤ ዘመን ለሚደርሱትና በዚያው ዘመን ይኖሩበት ዘንድ እድሉ ለተቸራቸው ብቻ ነው አስተውሉ ደግሜ ያነባዋለሁ
አዋጁ በመጪው የትንሣኤ ዘመን ዓለምን በበላይነት የሚያስተዳድረውን የሽግግር ሕግጋተ ሥላሴና ቋሚውን ሕግጋተ ሥላሴ ለማወጅ የተዘጋጀ ነው። አዋጁ ለሕዝብ አልተገለጸም። ምክንያቱም ደግሞ የተዘጋጀውም የሚገለጠውም ለትንሣኤው ዘመን ለሚደርሱትና በዚያው ዘመን ይኖሩበት ዘንድ እድሉ ለተቸራቸው ብቻ ነው። ዛሬ የምናየው ትውልድ በመላው ዓለም ያለው ሁሉ ፈጣሪውን የካደ በተለያየ ዲያብሎስ ድርሰት እምነቶች ውስጥ የሰመጠ አመንዛሪ ግብሮሶዶም ትቢተኛ ውሸታም አታላይ ከሃዲ ጨካኝ ነፍሰ ገዳይ ዘረኛ አምልኮ ባዕድ የሚወድ ተብታቢ ሌባ ወዘተ ነው። ይህ ትውልድ ደግሞ ቢነግሩት የማይሰማ ቢወቅሱት ቢገስሱት የማይለማ ከእንስሶች በታች አድርጎ ራሱን የጣለ ነው። ከላይ ከገጽ 1 እስከ 6 የተጠቀሱት መልእክቶች ሁሉም ይህንን የጠፋና በድግድግ ጨለማ ውስጥ የወደቀ ትውልድ ለማዳን ከመጣበት እሳትና ቁጣ እንዲድን ለመምከር ነበር ሲገለጹ የኖሩት። ግን ሁላችሁም የሉል ባሮች እንደምትመሰክሩት በመላው ዓለም ሰፍሮና እየኖረ ያለ ትውልድ በፍጹም የማይደነግጥ የታበየ ከሃዲ የቁስ አምላኪ ውሸታምና ዘረኛ ትውልድ ነው። ፈጣሪውን ከናቀና እግዚአብሔር መንፈስ ቅዱስን የሚሳደብ ለጥፋቱ የሚተጋ ትውልድ በመሆኑ ለዛሬው የመጨረሻ ሰዓት ደርሷል። እንግዲህ ስለቀደመው ዓለማችንና ስለመልእክቱ የሰው ልጅ በንቀት ሳይጠቀምበት በመቅረቱ የመጣውን ይህንን የመጨረሻ ቁጣ ለማየት የሚያስችል መጠነኛ ግንዛቤ አግኝታችኋል ብዬ አምናለሁ። ወገኖቼ፣ የእግዚአብሔር ሕዝቦች፣ በጥፋቱ ጎዳና በመገስገስ ላይ ያላችሁ ያዳም ዘር ሁሉ ዛሬን በምንም መልክ እንየው በምንስ እንመስለው ለሁላችንም የሚታይ የሚዳሰስ ያልተሸፈነ እውነት የምናይበት የምንመሰክረው እንደሆነ ክርክር የሚያስነሳ አይደለም። ዛሬ ዓለም ዛሬ ምን ላይ ነች? ወዴትስ እየገሰገሰች ነው? በምድሪቱ የተበተኑ ያዳም ዘር ሁሉ ዛሬንም ነገንም እንዴት ያያል? የዓለማችን መንግስታት ታላቅ ነን ባይ እምነቶችስ ምን ይሰራሉ? ስለ ወቅቱስ ምን ይላሉ? ለሚከተላቸው ህዝብስ ምን ያስጨብጡታል? ይህንን ሁሉ ከዳሰስም በኋላ ስለ እውነተኞች የእግዚአብሔር ህዝቦች ጥቂት አንስተን ዓለም ከሚሸነግሏት ይልቅ ለፈጣሪያችን ቅርብ ከሆኑና ከታመኑ የሉል ባሮች በኩል የሉል እርምጃ ምንድን ነው የሚለውን እንሰማለን። ጩህ የሚል ሰው ቃል ምን ብዬ ልጩሃሉ? ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና በእውነት ህዝቡ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 6 እስከ ቁጥር 8። ትንሽ ረፍት አድርገን ቀሪውን ደግሞ እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገኖቼ፣ እግዚአብሔር ህዝቦች፣ ከቀደመው ካቆምኩበት ቀጣዩን ደግሞ የመልእክቱን ንባብ ከገጽ 11 ጀምሬ ይጀምራሉ። ወገኖቼ፣ የልዑል ህዝቦች፣ ልዑል ሊያደርግ የወሰነውን ነገር ለልጆቹ ሳይገልጽ አንዳች ነገር አድርጎ አያውቅም። እነ አብርሃም፣ እነ ኖህ፣ እነ ሙሴ ወዘተ ቋሚ ምስክሮቻችን ናቸው። ታሪክ ራሷን ትደግማለች ይላሉ አንዳንድ ጸሐፍት። አባታችን ኖህ ስለ ጥፋት ውሃ መምጣት ለሰው ልጅ ሁሉ በመግለጽ ሲጮህ ሰሚው ጠፊ ትውልድ፣ ኃጢአት ያጠለቀው ትውልድ እንኳን ሊሰማው ቀርቶ ለራሱና ሊድኑ ለተፈቀደላቸው መጠለያ መርከብ ሲያበጅ ሲመለከቱ በድርጊቱ በመደነቅ ዛሬ እንደምናየው ሲኒማና ቲያትር ሳይከፍሉ ይዝናኑና ይስቁ ነበር። እጅግ ተደስተውም ያፌዙ እንደነበር ሁላችንም ከሉል ቃል የሰማችሁት እውነት ነው። ኖህ አባታችን በፌዛቸው ሳይደነቅ ስለ አጠፋፋቸው በማዘን ዘወትር ተመለሱ በማለት ብዙ ዓመታትን አሳልፎ ነበር። ዛሬስ ብዙ ኖሆች፣ ብዙ አብርሃሞች፣ ብዙ ኤልያሶች የዛሬውን ለመጨረሻው ጥፋት የደረሰውን ትውልድ ጨካኝ ስብዕናውን ከእንስሳ በታች የጣለ
يتفازر لما ملس يالتاروت يالدك كمبت من قدال يلا ما نسمع راسولو البيمتا يالتملس تولد لقولم دنقلم قدسان ملاكتم سماعت هاتم بيتشم ربتم ما لسمع انقدي سلاسيم دنقلم لسو كان لا تشفكر تمستو بقوقوت عندك ان يتسستال بمالت يالتاق سبتي زمن كستت يلا عالنا برم አባታችን ነው ቁጣው ሲመጣ ጠፊዎቹ ቢያፈዙበትም እሱ ግን ከመንገዱ ፈቅ ሳይል እነሱም ከልቂታቸው ሳይድኑ ላንዴም ለመጨረሻም ተከደሉ ወገኔ የዘመናችን ትውልድ ስትመከር ስትገሰጽ ስትቀጠም የማትሰማ አላጋጭ ፌዘኛ ትውልድ ከጠፋ የኖህ ዘመን ትውልድ በብዙ እጥፍ የምትበልጠው ከንቱ ትውልድ ምን ይበጃል لول الجن زرقتو نا لجيب لو بيتالاك تقست سنت زمن طبقه تاوكو عاله كولتشي عصران دي مرز زمن عمستشي عمسمتو يهج البنان يهج زمن بتقلو كسباتشي عمسمتو عمتات بلاي طبقه تاقسه مكره قسسه قطع بتم اللس بلو الجيق ودواغا كفلل يجوچون ستش عرز ستقل ستاساد ستاسر يقوص سلا تاقسوال تسفا اسكمي كورت بدرس ادمين يسات تاقسه يهلو هونو ماشي فنكتش لدل ديابلو سنتا منها الله مدرن قراك امبوهن علين يمتلو تبادن السو بفتر اللي عامرو تتاقمه بسرهو سو جعراش مساره እንዲሁም በኋላ በሰቀልከው ሳተላይት ልትዋጋው ወስነሃል እንግዲህ መልሱ ምን ይሁን አንተም ታውቀዋለህ ወገብን ታጥቀ መጠበቅ ታየዋለህ እኛም የሉል ባሮች በሱ ታምነን ያን ሁሉ ካንተ ጥፋት እንዴት እንደሚታደገን እንዴትስ ልጆቹን እንደሚያከብር ወደ ከፍታውም እንደሚያመጣ ተመለከተዋለህ አንተንም የዲያብሎስ ታማኝና ተስፈኛ እንዴት እየቀቀለ በሰዓት ባህር እየጠረገ ከታመንክበት ኩታን ኩተ ጋር ወደ ትቢያነት እንደሚቀይር ታይዋል አሁን የመዋቀሻ ተመለስ አትመለስ ተገሰስ ተወቀስ ተለመን ተብሎ የሚጠየቁበት የሚዘከሩበት ጊዜ አይደለም ይሄም ሁሉ ሆኖ አልፏል ለ13 ዓመት ፍርድ ተሰጥቶ ተጠብቆ ውጤት ጠፍቶ ተተደመደመ በኋላ ታሉል እንደ ሳተ ጎሞራ የከሚነደው ቁጣው መሃል የሚቆም የሚሸመግልም የሚዳኝስ ማን ነው ሁሉ ሰማያዊውም ምድራዊውም ዘዴና መፍቴ አልቋል መላው የሉል ባሪያ ሁሉ እግዚአብሔር ወደ መራው መጠለያው ተሸሽጓል ለሳሱ ፈርቶ ሳይሆን ያንተ የዲያብሎስ ተስፈኛ አጣፋፍ እጅግ አስደንጋጭ ምድራችን ታሪክም ያልታየ ያልተሰማ በመሆኑ መመልከቱም መስማቱም ለሰቅጣጭ ሊናን የሚሰቅዝ ጅግ የሚያበረከርክ በመሆኑ እንደኑ አባታችን ቤቱን ዘግቶ መከተት ብቻ መሆኑን አውቆ የተቀመጠ ነው። በሶዶም ዘመን ሉል ሶዶምን ሲጎበኝ ደፋሮች ሶዶማውያን በሎጥ ቤት የተገኙትን ቅዱስ አመላክትን ሎጥ እንዲያወጣላቸው የጠየቁ ጉዶች ነበሩ። ወደ የመጣው መልስ ምን እንደነበር ታውቃላችሁ? ሁሉም ሶዶማዊ የሳተራት ሆኗል። ትውልድ እንዲማርበት ዛሬ ድረስ ያቦታ ዮርዳኖስ ሸለቆ ተብሎ በውስጡም ያለው የሙት ባህር ተብሎ ይታወቃል። ወቅቱ ሶዶማያን እንደፈዛቸው እንደርኩሰታቸው እንደጥጋባቸው ሰዓት በላቸው። ሎጥና ልጆቹ ግን ከቁጣው አመለጡ። አንተ ሲዘመናችን ሶዶም ሶዶማዊ ሌዝቢያና መንዛሪ ከንሰሳበታች ስብናን ያወረድክ ማን ያስተላል? ወንጀል ሶዶምን ያጸደቅ ኮነ። እነሱ ሶዶማዊ ነበሩ አንተ ግን እነሱ የተኮነኑበትን እንደ አንድ ትንሽ ጉዳይ ደረባዋል። ሶዶምነት በግ አጽድቀሃል። ያልተከተሉን አገሮች አስገድደህ እንዲቀበሉ አድርገሃል። መንዘርናን ኢንዱስትሪ አድርገሃል። የሰው ልጅ እንደ ሸቀጥ ቆጥረሃል። ከብሩን ክብሩን የሰው ልጅ ለምትታመንበት ዲያብሎስ ዘወትር መስዋዕት ወይ ጭዳ አድርጋል። በተረት እምነቶች በፍልስፍና የተሽሞኑ ሃይማኖት በግልጽና ቅንጣት አፍረት ባጣ ትዕቢትና ክህደትም
ዲያብሎስን የሚያመግሱ የሚያወድሱ የሚያስመልኩ ስመብዙ ዓለም አቀፍ ድርጅቶን ተፈጥራ አሁንም ድረስ ታምነህበታል አንግሰሃል ህዝብና ህዝብን አፋጅተ ዘረኝነትን በየዘርፉ ተክለ ህዝብና ህዝብን ታጫርሳል ዛሬም መጠንና አይነቱ አራቅ ተግብረሃል ያንተ የዛሬው ትውልድ ጉድ ተዘርዝሮ ማለቂያ የሚበጅለት አይደለም ይህን በዚህ ገታ ላድርግና ለአባታችን ሙሴ ስለ አባታችን ሙሴ እንመልከት በዘመነ ሙሴ ልዑል እግዚአብሔር ህዝቦችን እስራኤላውያን ሲታደግ እጅግ በሚደንቅ ትዕግድናው እስራኤላውያንን ከፈርዖን ሰንሰለት ነጻ አውጥቷቸዋል የነሱ ነጻ መውጣት ብቻ ሳይሆን የሚደንቀው የፈርዖን አለቃና ምንዙር የደረሰባቸው ጥፋት ትዕቢትና ልበደንዳናነት እንዲሁም ጣዖት አምላኪነት በእግዚአብሔር ፊት ምን ያህል ዋጋ እንደሚያስከፍሉ ከመሰረት እንደሚነቅሉ የታየበት የታሪካችን ክስተት ሆኖ አልፏል። ያንን ሁሉ ድንቅ የማዳን ሥራ ደጋግሞ ሲንቁ ሲያቃልሉ የነበሩ እስራኤላውያን ለኛ ለዛሬው ትውልዶች ምን ትምህርት እንደሚሰጡን ይሁሉ ምሊናድ ይመርምረው። እስራኤላውያን ነጻ ከወጡበት የግብጽ ምድር ሲወጡ በአስፈሪነት በምርኮ በሀብት ብዛት በወርቅ ስጦታ ታደለው ነው። ልዑል ከዚህም በላይ የኤርትራን ባህር ከፍሎ እነርሱን አሻግሮ በትዕቢቱ እንደገና ገንፍሎ የመጣውን የፈርዖንን ጦር በኤርትራ ባህር አስጥሞ የአምላክነቱን የታዳጊነቱን ኃይል አሳይቷቸዋል። ጠማማው የእስራኤል ሕዝብ ግን ለክህደት ጊዜ አልፈጀበት፣ እንደገና ግብጽን ተመኘ። ፈጥኖም ወደ ግብጻውያን አምልኮ ባዕድ ተመለሰ። ልብ በል ወገኔ፣ ታምሩን ትድግናውን ቸርነቱን ያየው ያ የእስራኤል ሕዝብ በክህደቱ የልዑልን ትዕግስት በብርቱ በመገዳደሩ ልጆቹ የተገባለትን ምድር ወረሱ እንጂ እሱ ግን በበረሃው ቀረ። ጠዋትም ማታም ከልዑል ፈቃድ ጋር መጋጨት ሥራው ነበርና ፍጻሜ በበረሃ መቅረት ሆነ። እግዚአብሔርን የሚገዳደር የሚፈትን ትውልድ ፍጻሜ በበረሃ መቅረት ነው። ልክ የዛሬው ትውልድ መጥቶ ከገደሉ አፋፍ ላይ እንደቆመ ሁሉና በትዕቢት ተሞልቶ መገፍተሩን እንደሚጠብቅ ሆኖ ላለነው የመጥፋት ምንነት ምስክር ሊሆን ቀርቧል። አሁን እያነበብኩ ያለሁት 12ኛው ገጽ ነው። እንግዲህ ወገኔ ስለ ስንቱና አንሳ፣ ስለ ኢያሱ፣ ስለ ኤልያስ፣ ስለነ ዳዊት ሁሉንም ታውቋቸዋለህ። ልብ ብለህ አድምጥ። ምንም መጥፊያ ላይ ብትደርስም በሞት ጉዞ ውስጥ እውነትን እየሰማ ወደ መደምደሚያ መድረስ አለብህ። ይህንን ቃል ብደግመው ደስ ይለኛል። እንግዲህ ወገኔ ስለ ስንቱና አንሳ፣ ስለ ኢያሱ፣ ስለ ኤልያስ፣ ስለ እነ ዳዊት ሁሉንም ታውቋቸዋለህ። ልብ ብለህ አድምጥ። ምንም መጥፊያ ላይ ብትደርስም በሞትህ ጉዞ ውስጥ እውነትን እየሰማ ወደ መደምደሚያ መድረስ አለብህ። በአንተ ቀሪው የልዑል ሕዝብ የሚማርበትን ታሪክና ገድል ከአንተ ተሞክሮን ይጨብጣል። ለሕይወቱና ለልጆቹ ማስተማሪያ ግብዓት እንዲሆን ወደ ትንሣኤው ዘመን ይዞትም ይሻገራል። አንተም እንደ እስራኤላውያን አባቶች በጥመታቸው በክህደታቸው በየበራው ወድቀው እንደቀሩት ትሆናለህ። መላ አዳም ዘር፣ አንተ የዛሬው ትውልድ ምን እንበልህ? ምንም ማለት አይቻልም። በቃ አከተመ፣ ተደመደመ። ስለ አንተ ማሰብም መስማትም የማይቻልበት ፍጹም የሚዘገንንበትም ወቅት ላይ ደርሰናል። እንግዲህ ዲሞክራሲህን፣ የዲያብሎስ ድርሰትህን፣ የታይበይክበት ስልጣኔህን፣ የከመርከው መሳሪያና ሀብትህን ሁሉም ላይታደጉ ሲተኑ አንተም ዘር ማንዘርም ከአባትህ ከዲያብሎስ ጋር አሁኑኑ ስትካተት ታየዋለህ። እውነቱ ይህ ነው። የእግዚአብሔር ሕዝብ መፋረጃ ነው። ብትወደውም ብትጠላውም እንዳንተው ሰው ነው። ልዩነቱ እሱ በፈጠረው አምላኩ ይታመናል፣ አንተ ደግሞ በፍጥሩ ዲያብሎስ ትመካለህ። ልብ በል፣ የእግዚአብሔር ሕዝብ በልዑል ፊት የከበረ የሚወደድ ነው። ቁጥር በእግዚአብሔር ዘንድ ትርጉም የለውም። በዘመነ እስራኤል በኤልዛቤልና በአካብ ንግሥና ዘመን የእስራኤል ሕዝብ እግዚአብሔርን እንዲያገለግሉ የተመረጡት ካህናት ሁሉ እግዚአብሔርን ክደው ቡኤል ዘቡኤል የንግሰው በየሚያመልኩበት ዘመን
የታመነ እግዚአብሔር አገልጋይ ኤልያስ ብቻ ነበር በአደባባይ ወጥቶ በአምላኩ በሰራዊት ሁሉ ጌታ ስም የተፋለማቸው። ታዲያ እግዚአብሔር ቁጥር ገደደው? በፍጹም። በቃሉ የታመነ አምላካችን ከኤልያስ ጎን ቆመ እንጂ በቁጥር ምድርን ከሸፈኑት እስራኤላውያን ጎን አልቆመም። እግዚአብሔር እውነት ነው፣ ስሙም ያው እውነት ነው። ቅንም ነው፣ እውነተኛም ዳኛ ነው። ለማንም ፊት አይቶ የማያዳላ ነው። ፍቅርም ነው፣ ስሙም ያው ፍቅር ነው። እንዲያ በመሆኑ ነው 7500 ዓመታትን የተሸከመን። ቸር ነው፣ እየበደልነው ተሸክሞ አኑሮናል፣ ከዘመን ዘመን አሸጋግሮናል። ወገኖቼ እግዚአብሔር ሕዝብ ውሃ ልክ ነው። ወገኖቼ የእግዚአብሔር ሕዝብ ውሃ ልክ ነው፣ መፋረጃም ነው፣ መለኪያ ነው። ስለ መርዶክዮስ፣ ስለ እነ ዳንኤል፣ ስለ እነ ሕዝቅኤል፣ ስለ እነ ዳዊት ወዘተ በእግዚአብሔር ቃል ውስጥ መንፈሳዊ ሕይወታቸው እንደ ከዋክብት የሚያበራ ሆኖ ተመዝግቧል። የእግዚአብሔር ሕዝብ ውሃ ልክ ነው። ለሌላው የአዳም ዘር ሁሉ እኩል የተዘራውን የእግዚአብሔር ቃል የሰማ ቢሆንም በትክክል የተቀበለው እንደ ቃሉ ሆኖ በተዋህዶ ኦርቶዶክስነት ጸንቶ ከመላው ዓለም ሕዝብ አንጻር በቁጥር ኢምንት ቢሆንም በልዑል ፊት ግን የተወደደ ሆኗል። ብዙ እምነት እንደ ጎርፍ የሚፈስባት ምድራችን ሁሉንም አንግሳ የተዋህዶ እምነትን ብቻ እንደ ጠላት ስታሳድድ ኖራለች። ያ የምታሳድደው ሰው ደግሞ እግዚአብሔርና ቃሉን በሕይወታቸው አንግሰው በዕለት ተዕለት ሕይወታቸው የሚመላለሱ ናቸው። ብርሃናቸው በሰው ሁሉ ፊት እንዲበራና ምሳሌም እንዲሆኑ ተደርጎ በልዑል የተቀረጸ በመሆኑ ዛሬም በእግዚአብሔር በስስት የሚታዩ ልጆቹ ናቸው። ኖህ ምድርንና በወቅቱ የነበረውን አመፀኛ ሕዝብ በእምነቱ ጽናት እየኮነነ እግዚአብሔርም በዚህ በእውነት ላይ በቆመ ውድ ባሪያው በኩል ለማይታዘዘው ለአመፀው ትውልድ ፍርዱንና ወቀሳውን ሲያስተላልፍ ኖሯል። ውሃ ልኩ ኖህ በጽድቅ ሥራው ዓለምን ኮንኗል። የልዑል ባሪያ ታማኙና ቀናዊው ኤልያስ በዘመኑ ውሃ ልክ ሆኖ አልፏል። ኤልያስ እስራኤላውያን እጅግ ባመፁበት ዘመን ስለ እግዚአብሔር ቃል ጸንቶ በመቆም እንደ ፀሐይ ያበራ የእምነት ጀግና ነው። በጽድቅ ሥራው እንደ ፀሐይ በሚያበራ ሕይወቱ ልዑልን በሕይወቱ ያነገሰ ጀግና ነው። ኤልያስ በዚያ ክፉ ዘመን ስደቱን፣ ረሃቡንም፣ ሁሉንም የጠላት ጥቃት የተቀበለ የልዑል ባሪያ ነው። እስራኤልን በዘመናቸው ሁሉ በእግዚአብሔር ለማመፅን የሚያዘወትሩ ነበሩ። በንግሥት ኤልዛቤልና በንጉሥ አክዓብ ዘመን ሁሉንም ካህናት ጨምሮ መላ የእስራኤል ሕዝብ አምላኩን ክዶ ነበር። እግዚአብሔር በስውር ከጠበቃቸው የታመኑ ልጆቹ በስተቀር ሁሉም እስራኤላውያን ቡኤል ዘቡኤልን የሚያመልኩና ንጉሡም ንግሥቲቱም በዚሁ ጣዖት ፍቅር የተለከፉ ነበሩ። የልዑል ቃል በመጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 15 እስከ 40 እንዲህ ይላል። ሆኖም የእግዚአብሔር ባሪያ ኤልያስ ስለ መልአኩ ስለ አምላኩ ታላቅ ቀናይ ነበርና በስሩ ከሚያገለግለው አንዱን የሆነውን አብዲውን ኤልያስን እንዲህ አለ። በፊቱ የቆምኩት ያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ ለአካብ አለ። ይህም ቃል ላብራራላችሁ። ኤልያስ ከተደበቀበት ወይም ደግሞ ከተቀመጠበት ብዙውን ጊዜ በክፋት በጥፋት ከሚፈላለጉት ራሱን ደብቆ ራሱን ሸሽጎ ከሚኖርበት በአቱ ሆኖ የነዚህን ክፋትና ተንኮል ይመለከት ስለነበር በአንዱ ቀን ላይ ውሳኔ ወሰነ። እሱም ለነዚህ ክፉ ሰዎች ለአካብና ለሚስቱ ለኤልዛቤል መገለጥና ቅጩን ማስረዳት ከዚያም የሚመጣውንም ሁሉ አደጋ መቀበልን መረጠ። ስለዚህም ነው በስሩ የሚያገለግለውን አብዲውን ሂድ ለአካብ ለንጉሱ ሂድና ንገረው እኔ ዛሬ እገለጥና የሚሆነውን ሁሉ ከዛሬ ጀምሮ እንነጋገራለን ብሎ እሱ ነው የላከው። ወደ ቀጥታ ንባቡ ደግሞ ልመለስ። አብዲውም አካብን ሊገናኘው ሄደ ነገረው። አካብም ኤልያስን ሊገናኘው መጣ። አካብም ኤልያስን ባየው ጊዜ እስራኤልን የምትገለባበት አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በአሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። አሁንም ልክህ
እስራኤልን ሁሉ በኤልዛቤል ማድ የሚበሉትን 450 የበዓልን ነቢያት 400ም የማምለኪያ አጸድን ነቢያት ወደኔ ወደ ቀርሜሎስ ተራራ ሰብስባለ አካብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ ኤልያስም ወደ ህዝቡ ሁሉ ቀርቦ እስከመቼ ድረስ በሁለት ሐሳብ ተነክሳላችሁ እግዚአብሔር አምላክ ቢሆን እርሱን ተከተሉ በዓል ግን አምላክ ቢሆን እርሱን ተከተሉ አለ ህዝቡም አንዲት ቃል አልመለሱለትም ኤልያስም ህዝቡን አለ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ የበዓል ነቢያት ግን 450 ሰዎች ናቸው ሁለት ወይፈኖቹን ይስጡን እነርሱም አንድ ወይፈን ይምረጡ እየበለቱም ይቁረጡት በእንጨትም ላይ ያኖሩት በበታቹም እሳት አይጨምሩ እኔም ሁለተኛውን ወይፈን አዘጋጃለሁ በእንጨቱም ላይ አኖራለሁ በበታቹም እሳት አልጨምርም እናንተም የአምላካችሁን ስም ጥሩ እኔም የእግዚአብሔርን ስም ጠራለሁ ሰምቶም በእሳት የሚመለስ አምላክ እርሱ አምላክ ይሁን ህዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ ኤልያስም የበዓልን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ የአምላካችሁንም ስም ጥሩ በበታችሁም እሳት አትጨምሩ አላቸው ወይፈኑንም ወስደው አዘጋጁ ከጧትም እስከ ቀትር ድረስ በዓል ሆይ ስማን እያሉ የበዓልን ስም ጠሩ ድምጽም አልነበረም የሚመልስም አልነበረም በሰሩትም መሰዊያ ዙሪያ እያነከሱ ያሸበሽቡ ነበር በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩሁ ምናልባት ሐሳብ ይዞታል ወይፍም ፈቀቅ ብሏል ወይም ወደ መንገድ ሄዷል ወይም ተኝቶ እንደሆን መቀስቀስ ያስፈልገዋል እያለ አላገጠባቸው በታላቅ ቃልም እየጮሁ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭን እየቧጭሩ ነበር ቀጥርም ካለፈ በኋላ መስዋዕተ ሰርክ እስኪደርስ ድረስ ትንቢት ይናገሩ ነበር ድምጽም አልነበረም የሚመልስና የሚያደምጥም አልነበረም ኤልያስም ህዝቡን አለ ወደ እኔ ቀረቡ አላቸው ህዝቡም ሁሉ ወደ እርሱ ቀረቡ የነበረውንም የእግዚአብሔር መሰዊያ አበጀ ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔርን ቃል እንደ ደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ ድንጋዮቹም ለእግዚአብሔር ስም መሰዊያ ሰራ በመሰዊያም ዙሪያ ሁለት መስፈሪያ እህል የሚይዝ ጉድጓድ ቆፈረ እንጨቱንም በተርታ አደረገ ወይፈኑንም በብልት በብልቱ ቆረጠ በእንጨቱም ላይ አኖረና አራት ጋን ውሃ ሙሉ በሚቃጠለው መስዋዕት በእንጨቱ ላይ አፍስሶ አለ ደግሞም ድገሙ አለ እነርሱም ደገሙ እርሱም ሶስተኛ አድርጎ አለ ሶስተኛም አደረጉ ውሃውም በመሰዊያው ዙሪያ ፈሰሰ ደግሞም ጉድጓዱን በውሃ ሞላው መስዋዕተ ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንንም ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ አንተ አቤቱ አምላክ እንደሆንህ ልባቸውንም ደግሞ እንደመለስህ ይህ ህዝብ ያውቅ ዘንድ ስማኝ አቤቱ ስማኝ አለ የእግዚአብሔር እሳት ወደቀች የሚቃጠለውን መስዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች በጉድጓድ ውስጥ ያለውንም ውሃ ላሰች ህዝቡ ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው እግዚአብሔር እርሱ አምላክ ነው አሉ ኤልያስም ከበዓል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው ያዟቸውም ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል የልዑል ቃል የእምነት አርበኛው ኤልያስ ማን እንደነበር በጥቂቱ አየን ወገኖቼ የእግዚአብሔር ህዝቦች ይህ መልእክት ስለናንተ ተጻፈ እንጂ ስለጠፋው የዛሬው ትውልድ አይደለም ቢመከር ቢዘከር ቢወቀስ ቢገሰጽ ቢቀጣ ቢመታ ምንም መስሚያ ያጣ ጉደኛ በሰው ታሪክ ያልታየ ትውልድን ከእንግዲህ ለመመለስ ታስቦ አይደለም ያ ሁሉ ሆኖ አልፏል ሰው ብርቱ ሙገደኛ ነው ስለውሃ ልኩ የእምነት አርበኛው ኤልያስ ቢነገር አይጠገምም ወገኖች ያ ሁሉ ነቢያት አልቆ ብቻውን የቀረው የእምነት አርበኛው ኤልያስ ስፍራውን አለቀቀም መላ የመንግስት ኃይል ሁሉ ቢሰማራበት እንደያስፈልጋግነቱ የመንፈሳዊ ውጊያ ስልቱን በመቀየር ሲበረታ ለማጥቃት ሲደክም የመከላከል ስፍራ በመያዝ ጠላቱን ሁሉ ሲፋለም አሳልፏል በመጨረሻም የድል ባለቤት ሆኗል እምንታመንበትም አምላክ ከቃል ኪዳኑ አይዘንፍም እርግጥ በእኛ ሐሳቤ የዘገየ ይመስለናል አይደለም
قدمهم بالات الناس فقادوا بهنا بات ساعات بات الناس ساعات يدرس هون من هو درسوا وقولنا شيء زيابير مرتوش عندون يمنا تاربنيا لانسا بزون عندما السالي ما نساتشو يمنا تاتشن عربن يمنا تاتشن عربنيوش لزاري ولمنا يوم كران نفتنا بمسالي النات يمسلا اللي الكتن بيتشانجي كلن لما نسات بزيج أجر صوف أجال مردوك يوسن لانساونا ودليلا قد أجن النملس مردوك يوسي إسرائيل سو أيهوداي نبر بزمن إسرائيل يم بنابو كدنو صور ثور رونا تماركو تبتنو بكباري وتستنور نبر مردوك يوس يتمار ركو بس إسرائيل لغوس وتادر نبر كتمار ركوتم وتادر وش عندو السو نبر الناتنا باتوان بورو رويات تاچو حادثة آستير باقوتوا بمردوكيوس جياد دگچم نبرج مردوكيوس نوروم بزياو عدرگو نبر نگوس هارت اكسس باند وقت ميستو سلانا کچو سوان کاسو گده بوالا لجاگرو چو سممل ملو آستير ادلگت موات تمل ملا گدباج نگوس باییات گزي کزيا هلو لجاگرو چو ددات باچرو نگس تونج هنوم ايهو دننتوا ايتا وقم نبر مردوكيوس كادبابو إما يتفا سلاستيرم يميك كتاتل نببر بزي وقت نغسن لما قلبت غبتان ناتارا أسيرو نببر قدمو قدو لمردوكيوس درسو سلنببر مردوكيوس لاستير نغرو أستيرم لنغسو نغرا قدو تمر مرونتو نمو مقنيتو سوچو بسكلات تقطو يمب نغسو مزغب سفر كذيبوالا نغسار تكسس حمان كف كف فدربو بولوم لاي كف فدربو أسلطن بعد دبابا مولو لهاما إما يساقد عن لبرم كمردكيوس بستكر هل هونم عبروت بعد دبابا ينبروت قوان نيوچو لهاما لمن عتساقد بلو بيت أيوكوت عندما يساقد بمواقع اتشو سلايهو دنتو الناس لهم عالمس قدو لهاما نقلوت هاما مجيكت اللو ليساك لهم موسنا ملاونا هود هلو لاتفا وسنا هما لنغوس ارتكسس ايهود لهجو دمايجزونا دمايتازو بمنغرو هلو ايهود لجدلو نغوس هون وسنو بهاما جتزاز اوج اوتا بصوصا جنبم تاوجه بردوكيوس وديو لنغس تاستير اندينا جراتا درجة السم بطالاك هزن بصوم بصولو تودكا هلو ايهوداي بهزن وسط ودكو أستير مواجو كجنا يهونون هلو كاقوتوا بملك تنيوه ترداج ودو نغسوم لتقوا وسنج قباتشو نغس سايت ارا مقبات كل كل نبارنا عدقوم بالتاوكم سلهزبوا يمتعون لمقبل وسنا قباتش نغس سياد دنقتا عبزوتوم وددات زنقلوم زرقالات أستير بنغسو اج تودا نبارنا نغس نغست هوي من فلقش يمتشون هلو عدر قالو يمنغستين كوليتان بيهون آلات سوام نغوس بيودد ودماز زقاج جو قبجا كهاما غاريم تالج نغوسم دس سالو سيهد ليهدم وسنا هاما باستير متراتو أسدستو تنبا نگرگن تلاتي يميلو مردوكيوس كادباو بابا لمن نعوصو تقمطو سيهو سلمماي سقدلتم ودبيتو مددرس لبيتو سابو سلمردوكيوس نگراجو سك على ولو مكروت بس كأونا الزجاجة لما أسفك قدم ودا نجوس جبا نجوس ليلتون انقلف كل كلوث نبرنا أسون كقلبة سلادة عنو تسويش من تدر رجبلو بالموالو تشنت أجدا النسوم منم دال تدر رجع نجاروت هامان ترولي بلو سينجار نجوس وهي هما بعد دراسو كومان لالوت نديك بعززة جبا نجوسم لهامان ديالو نمونو لنغوس ملكام لا درغة من مد درغة اللبسيل هما كراسو بلاي ما نم يلم بلو بماسم لنغوس اندهالة نغوس وي لزي سو ينغوس لبس ينغوس فرس ينغوس زود تدر قولت بعد دبابة وعاجي يتنقر نغوس لود دو لا كبر وندي درغ اللتال آلة نغوس بل يال كونولو بسو ساقم بعد دباو لتكمتو لمردوكيوس منم ساعت تاقود العدر قلت بلو عززو هامام بدنقات اتوتو يتبالون عدر رقا ودبيتو مروتو هيدا لميستونا لبيتا سوو يهونونو نقراجو كنسون مودك اجمر كلسو كايهود وغن كوهنا تود كلتا اللهنجي عطاشن فهم بلو نقروت
ያስቴር ግብዣው ሰዓት በመدرسው እንዲደርስ ሃማን አስቸኮሉት ሃማም ደረሰ ንጉስ በግብዣው ተገኘ አስከትሎም ላስቴር ምንድነው የምትሻው የመንግስቴን ምኩሌታ ቢሆን ይደረጋል ሲል ተናገራት ንግስት አስቴርም ንጉስ ወይ በፊትም ወገስ አግንጄ ከሆነ እነሆ ባይሁድ ላይ የታወጀውን የሞታዋጅ ይገልበጥ በተሰበና ወዘመዶች ሁሉ ይሞቱ ዘንድ እንዴት ይሆንልኛል አለች ንጉስ አርቴክስስም እነሆ ሃማንና ቤተሰቡን ቤቱንም ባንችና ለመርዶክዮስ እጅ እንዲወድቅ አዝዣለሁ ስለ ወገኖችሽ ግን ሌላ ደብዳቤ ይዘጋጅ ይገልበጥም ብሎ ወሰነ ሃማም ደነገጠ ቤቱ ባዘጋጀው ግንም ተሰቀለ አይሁድም ሞታቸው ተገልብጦ በመላው አገሮች ላይ ሁሉ በበላይነት ሰለጠኑ ስለ መርዶክዮስና አስቴር ጀግንነት የእምነት ጽናት ባጭሩ ባቀረብኩት ጽሑፍ ተገንዝባችኋል ብዬ አስባለሁ ዋናው ነጥብ ግን እንዲህ አልልግለጸው ወገኖቼ መርዶክዮስ ለየት ያለ እምነት አርበኛ ነው አገሩ ፈርሶበት ተዋርዶ ህዝብና አገሩን ባፈረሱ ጠላቶች ተማርኮ በየአደባባዮቹ ወርደት ኑሮ እየኖረ በህይወቱ እምነቱን ወገኑን ፈጣሪውን የሚወድ ነበር በመጣበት አደጋ ቢያዝንም በጾም በጸሎት አመድ ነስንሶ በመውደቅ ወደ ፈጣሪው አመለከተ አስቴርም ስለወገኖቿ ህይወቷን ለአደጋ አጋልጣ ሰጠች እግዚአብሔር ግን ሁሉንም ውርደታቸውን ሞታቸውን ገለበጠ ለክብር ለታላቅነት አደረገው ወገኖቼ እግዚአብሔርን ማስደሰት የሚቻለው በአንድ ነገር ብቻ ነው ከዚህ ውጪ ሌላ መንገድ የለም እሱም እምነት ነው መርዶክዮስ የእምነት አርበኛ ነው አስቴርም እንዲሁ ስንቱ ንዘርዝ እነያሱ ለፈጣሪው የታመነው የእምነት ተዋጊ ከሐዋርያት እነ ጴጥሮስ እነ ዮሐንስ እነ ጳውሎስ እነ ማቴዎስ ወገኖቼ ስንቱን ላንሳ ስለማዘልቀው ልግታው እነዚህ ሁሉ የሉላር ባሮች ከጨለማ ብርሃንም መርጠው ከሰዓቱ ይልቅ ወደ ውሃ እጃቸውን ሰደው ከጨለማ ይልቅ ብርሃንን አንግሰው ለሁሉም የእውነት የፍቅር የተስፋ የጽናት ምሳሌ መለኪያ ውሃ ልክ ሆነው አልፈዋል ላመንበት የኃጢአት ደሞዝ ሞት ነው የሚለውን ከባድ ሸክም ከላያችን ላይ አንስቶ ጣለ ህይወትን የዘላለሙን ሰጠ የመንግስቴ ወራሽ የክብሬ አወዳሽ ከዘላለም እስከ ዘላለም ጌጤ ሆኖ አለ ፍቅሩን እስከ ሞት ድረስ ሄዶ ገለጠ ወገኖቼ ከዚህ በላይ ምን ይደረግ ከሞት በፊት ያ ሁሉ መቀጥቀጥ መሰቀል መወጋት መቸንከር በዚህ ሁሉ ውስጥ ስለኔና አንተ ፍቅር መጨከን ሞትን መጎንጨት መቀበር ይህ ነበር የፍቅር ዋጋ ልውል ስላንተ የከፈለው ተሰቅሎ እየተቀጠቀጠ ልጆቹን አለናት አልተውም ብሎ በሞት ጣር ውስጥ ሆኖ የሚወዳት እናቱን ለኛ ለልጆቹ እናት በረከት አማላጅ መጽናኛና ለሁሉም ፍላጎታችን መልስ ትሁን አለ ወገኔ ለዚህ አባት ለዚህ አምላክ ለድንግል ለእናት ምን አደረገ አሁን አይካድ ጠላሃቸው ካድካቸው ነቀፍካቸው ሰደብካቸው በተዛዛቸው በፍቅራቸው ላይ ዘመትከባቸው ይህን ሁሉ አድርገ ታገሱ ተሸከሙ ጠበቁ ከሁለት ሺህ ዓመት በላይ መታገስ ከዚህስ በላይ ምን ይደረግ እኔ እናንተ ግን ሌላ አምላክ አቆመ ዲያብሎስን አምላክ አደረገ እሱ የሰጠህን ድርሰት እምነቴ አልክ እውነተኞቹ ልጆቹን ገደልክ አጠፋ አሳደድክ ዛሬ ድረስ በጥፋት እየጨመርክ እያዘመንክ አዳዲስ የኃጢአት ማምረቻ እየፈጠርክ ዓለሙን ሁሉ ይዘው ጠፋ በመልካም ፈንታ ክፉን በወደድኳቸውን ፈንታ ጠላትነትን መለሱልኝ እንዲል የእግዚአብሔር ቃል መዝሙረ ዳዊት 108:9 የዛሬው ዓለማችን ምን ትመስላለች? ዛሬ ዓለማችን በኃጢአት ባህር ሰምጣለች በክህደት ተውጣለች የእግዚአብሔርን ሕግ ከምድር ሁሉ ሽራለች የዲያብሎስ የሆነውን ሁሉ አንግሳለች የእግዚአብሔር ሕዝቦች እንኳን በነጻነት ሊያመልኩ የሚረግጡትን ምድር እንኳን ተነፍከዋል በመላው ዓለም ሶዶማዊነት ከመስፋት አልፎ ሴቱም ከሴት ወንዱም ከወንድ እንዲጋባ በአሜሪካና በእንግሊዝ በፈረንሳይ ፊት አውራሪነት በየምክር ቤታቸው እንዲወሰን በማድረግ ሁሉም አገሮች በሕጋዊነት ሥራ ላይ እንዲውል በማስገደድ እንዲተገብሩ አድርገዋል እርዳታ ብድር የሚሰጠው
የሚሰጠው ይሄን ለፈጸሙና ለሚያስፈጽሙ ብቻ እንዲሆን ደንግገዋል። በዚህ መሰረት ሁሉም መንግስታቶች ለጌቶቻቸው ተንበርክከዋል። ምንዝርና ኢንዱስትሪ ሆኗል። በየትኛውም የዓለም ክፍል ምንዝርናን እንደ ሥራ የማይተገብር የለም። በአገራችንም ተስፋፍቶ የሚታይም ሆኗል። በአውሮፓና በአሜሪካ እግዚአብሔር የፈጠረውን ፍጡር በእያንዳንዱ ዜጋቸው ላይ የኮምፒውተር ቺፕስ ሴል በገላቸው ውስጥ እንዲቀበር በምክር ቤት ወስነው ለተግባሩም እየተንደረደሩ ነው። ዓለማችን በጥቂት ሞኖፖሊስቶች ቁጥጥር ስር ሆናለች። የምድሪቱ ሀብት ንብረት ሁሉ በቁጥር መቶ የማይሞሉ ሞኖፖሊስቶች የያዙት ሆኗል። እነዚህ ሞኖፖሊስቶች ደግሞ ኢሉሚናቴ፣ ጀሲት ኦርደር፣ ፍሪሜሶን ወዘተ የሚባሉ በግልጽ ሰይጣንን ለማምለክ የተቋቋሙ ዓለም አቀፍ ድርጅት ከመሰረቱና ሁሉንም ኢኮኖሚ፣ ገንዘብ፣ ስልጣን በአባሎቻቸው ቁጥጥር ስር እንዲሆን ካደረጉ ከ500 ዓመታት በላይ አስቆጥረዋል። የዛሬዎቹ ሞኖፖሊስቶችም የነዚሁ ድርጅቶች አባላት ናቸው። በአሁኑ ወቅት ሙሉ በሙሉ ዓለማችን የተቆጣጠረው ይኸው አይነት ብዙ የዲያብሎስ ድርጅት ነው። በየትኛውም ዓለም የዲያብሎስ ድርጅቶች ከዋናው ማዕከላቸው ሆኖ የማይቆጣጠሩት መንግስትና አገር የለም። ዓለም እጅግ ሰልጥናለች፣ ሰይጥናለች። ኢንዱስትሪው፣ መገናኛው፣ የጦር መሳሪያ አይነቱና ብዛቱ፣ የማጥፋት አቅሙ ከግምት በላይ የሆነ ጥፋት የሚያመጣ መሆኑ፣ የዘመናዊ ከተሞች መብዛት፣ የኤሌክትሮኒክስ መሳሪያው መርቀቅ፣ ዓለማችን ላይ የሚርመሰመሰው የተሽከርካሪ ብዛትና አይነት፣ በምድርም በሰማይም የሚራወጠው ባቡር፣ አውሮፕላን፣ የከተሞች ህንፃና አይነቱ ብዛቱ እጅግ ብዙ ነው። በውሃው ላይ የሚርመሰመሰው የሚዲያው፣ የመገናኛ፣ የምርምሩ፣ የስለላው፣ የአጥቂው ሳተላይቶች ብዛት ሰማዩን አጣበውታል። የመገናኛው መርቀቅ፣ የህንፃው ብዛት አይነት፣ የኢንዱስትሪው ብዛት አይነት ዓለም መንደር ሆናለች። ዛሬ ያሉ ዋና ዋና በዓለምም ተወዳዳሪ የሆኑ የኢንዱስትሪና ስፔሻላይዝድ የማምረቻ ተቋሞች ከ200,000 በላይ አልፈዋል። ወገኖች፣ በመጨረሻም ገጾች አካባቢ ከ168 በላይ ዓለምን በሁለመን አቅማቸው የተቆጣጠሩትን ኩባንያዎች አስፈሬላችኋለሁ። ታውቋቸው ዘንድ እናም እንድትዛዙ ፍርዳቸው ሲከናወን እንድታዩ ለታደሉት ወገኖች፣ ያዳም ዘሮች ሁሉ በእውኑ እግዚአብሔር ምን ያህል እንደበደለው ይታወቀን ይሆንን? በፍጹም አልተገነዘብንም። በዘመኔ ሁሉ ሲገርመኝም ሲያስደምመኝም የኖረ እውነት ቢኖር የእግዚአብሔር ፍቅርና የትዕግስቱ ርቀት መለኪያው ማናችንም ያላወቅነው መሆኑ ነው። ልብ በሉ ወገኖች፣ 7500 ዘመናትን ሁሉ የሰው ዘር ከነክፉ በደሉና ኃጢአቱ ያለመታከት መሸከሙ፣ ያም ብቻ አይደለም፣ የከበደ እዳውንና ሸክሙን ሞትን እስከ መሞት ድረስ ሄዶ ነፃ ማውጣቱ፣ እድሜን ሰጥቶ አኑሮ አብልቶ አጠጥቶ ዘርን ሰጥቶ ይህ ልጄ አንድ ቀን ይመለሳል ብሎ ሁሌም በጉጉት መጠበቅ፣ እኔን ሁሉ እናንተም እኔም ስንመለከተው በውኑ ሕሊና ላለው አያስገርምም? ዓለም በለጸገ ተጠበበ፣ ሀብቱንም እንደ ተራራ ከመረ፣ ከምድር አልፎ በሰማዩም ሮጠበት፣ እንደ እንቦሳ ዘለለበት። በዚህ ሁሉ ልዑል ምንም አላለ። በፈቃዱ የሰጠውን ምድር መጠቀማችን ቅር አላለው። ያ አይደለም ያስከፋው ምላሻችን እንጂ። ወገኖቼ ለምን? በውኑ ለምን? ምን በደለንና? ምን ነፈገንና? በምንስ አጎደለብንና? ምድርን ለእንግድነታችን፣ ዘላለማዊ ሕይወትን በክብሩ ዜና እንደ ከዋክብት መድመቅን፣ ለዘላለም መኖርን በመስጠቱ ምላሹ ይሁን ይህ ይሁን። ክህደት፣ ሌላ አምላክ ማምለክ፣ ትእዛዙን ማፍረስ፣ ጭርሱንም ስሙን ሁሉ ከምድር ለማጥፋት መትጋት፣ ቤቱን ማፍረስ፣ የታመኑበትን ማጥፋት፣ ፍጹም ጨለማን ማንገስ፣ ፈጣሪነቱን ክዶ እሱ የፈጠረውን ማምለክ፣ በብርቱ እንዲቀና ማድረግ የዛሬው ትውልድ መገለጫ ሆኗል። ስለዚህ ወገኖቼ በዚህ ዛሬ ከፊታችሁ እንደ ብርቱ ማዕበል ተጭኖ በመጣው የእሳት መጥረጊያውን ልንገረም አይገባንም። ራሳችን ምክርን፣ ግሳጼን፣ ቅጣትን፣ ዘለፋን ሁሉ ንቀንና አቃለን ነው እንጂ ሌላ ማን ላመጣው? በቃ ወገኖቼ በቃ። ትዕግስቱም እስከ ጠርዝ ገፍተን እኛው ቀበር ነው። በቃ ተዘጋጅተህ ጠብቅ። ሁልህም እንደ ዕጣ ክፍልህ ትቆማለህና እንደ ምርጫ ይሰፈርልሃልና። ወገን ስማ፣
دقمي دقاقمي هون بلنقر بقى تدمدم الزيلاي رفت النوسادنا كتعون دمو بوهلا أننا نبوهلا بسم الله الرحمن الرحيم أهدو أملاك أمي غس عسرا زتاي በመሰልጠኑ ልክ ራብተኛው የእርስ በርስ ግጭቱ የሃይማኖት ጦርነቱ ዘረኝነቱ የድንበር ጦርነት የመቻቻል ባህል መጥፋት ስደት በየስብሰባው ያለው አለመግባባት በተለይም የትላልቆቹ ሀገራት ስምምነት ስስት ሰብስቦ አለመጥገብ ሁሉንም የሰው ዘር በራስ ቁጥጥር ስር ለማድረስ ከኒውክለር ጨብጦ መዛዛት የመቻቻል ጉዳይ ከምድሪቱ መጥፋት የሰው ደም በየምክንያቱ መፍሰስ በስውርም በግልጽም ሰውን እንደ ከብት ለዲያብሎስ ግብር ማቅረብ ሰው ሰውነቱ ተረስቶ እንደ ዕቃና የግል ንብረት መቆጠሩ ከፈጣሪ በትክክል የምታገናኝነት ተዋህዶ ኦርቶዶክስ ነበረች እሷንም ከምድረ ገጽ አጥፍተው ጨርሰዋል በጣም በጥቂቱ ያለችው እዚሁ ሀገራችን ኢትዮጵያ ሲሆን እሷም እንደተቋም እንዳትቆም የዓለማችን አያል የዲያብሎስ ነቶች ውስጧ ወኪሎቻቸውን ሰግሰገው ቅባት ጸጋ ተሐድሶ እያሉ ሽባ አድርገዋታል። እግዚአብሔርም እምነቷን ከጠፉ አገልጋዮቹ አንስቶ በመመኑ ልብ ላይ ተክሏታል። ዛሬ ብዙዎች እውነተኞች የልዑል ባሮች ከጠላት ጥቃት ብዛት የተሰደዱ ያጡ የመጡ ታሰሩ በተስፋ መቁረጥ የሚበሳጩ ከፈጣሪያቸው ፍትህ ፍለጋ ጧት ማታ እንባቸውን የሚያፈሱ ሆነዋል። ዓለም እንደ መሰልጠን ሁሉ ሙሉ በሙሉ በዲያብሎስ አገልጋዮች ቁጥጥር ስር ሆናለች። በሀገራችን በኢትዮጵያ ሰልጥኖ የበላይነቱን የጨበጠው ዲያብሎስና ምንዝር አገልጋዮቹ ሀገሪቱን የጠፋች አድርጓታል። በሀገሪቱ ዘረኝነት ጭካኔ ዘረፋ አምልኮ በአድንቀት ጥላቻ ነግሷል። የተዋህዶ ኦርቶዶክስ እምነትን ሁሉም ዘሮች ማለት ይቻላል ጠልተዋታል። ከአንድ ዘር በስተቀር ከሱም ውስጥ የተዋትና ሌላ እምነት የሚከተሉ ብዙ ናቸው። እንዲሁም ሲባል ሌሎችም ብሔር ተብለው በሚጠሩ ውስጥ እግዚአብሔርን የሚወዱ ተዋህዶንም ያመኑና የሚኖሩበት በቁጥር ነሱ እንጂ አሉ። እነሱም ውስጥ የተዋህዶ ተዋህዶ ኦርቶዶክስን እያመኑ እምነቱን መልሰው የዘር እምነት ሊያደርጉት የሚተጉ አሉ። አንዳንዶች በተዋህዶ ቤተ ክርስቲያን ሲሄዱ ክርስቲያን የሆኑና ቤተ ክርስቲያን ለቀው ሲወጡ ዘረኝነትን የሚያራምዱ ናቸው። እውነተኞቹ እግዚአብሔር ሰዎች የብሔር ድንበር የጥላቻ ልክፍት የለባቸውም። የጻኑ ኢትዮጵያንም ናቸው። በዚህ አይደራደሩ። እዚህ ላይ ትንሽ ላብራሩ። እነሱም ከነሱም ውስጥ ተዋህዶን ኦርቶዶክስ እያመኑ እምነቱን መልሰው የዘር እምነት ሊያደርጉት የሚተጉ አሉ። ይህንን ወገኖቼ በቅርቡ ያያችሁት እውነት ነው። አንዳንድ የተዋህዶ እምነት ተከታይነን ለመመኑ መሪነን የሚሉ ካህናት እምነቱን የዘር እምነት ብለው የዘር ቤተ ክህነት ሊያቋቁሙ ቤተ ክርስቲያንን ሊከፍሉ የሚተጉ የዘር ቤተ ክርስቲያን ሊያደርጉም የሚሯሯጡ እንዳሉ ያ ሁላችንም እያየነ ያለነው እውነት ነው። ይህ መልእክት የወጣው የዛሬ አመት ገደማ ሲሆን ዛሬ ደግሞ ይህ ድርጊት የሚከናወነው በአሁኑ ይኸው በ2012 ዓመተ ምህረት ውስጥ ነው። መልእክቱ በ2011 ታህሳስ ነው የወጣው። እንግዲህ ልብ በሉ፣ ይህንኑ ቃል ነው እየተረጎሙት ያሉት። ወደ ተግባርም ተለውጦ እያየነው ነው ያለነው። ልብ በሉ፣
ملكتو من ياهل ونتن نتن تلابسو هلو يمزانو اندالة بزي بيتشا لتردو تشلال الله استيقو ده نبابا اتشن المنبالس يالم تفات بزي هجر صفت زرزرو يالك يزارين ونتو اللهم تول الدمية وسلونا من قرو لك أباري ومعدات بيتشانا إنو اللو يالم تفات من ملكتو እግዚአብሔር በሰው ልጅ ያለ መመከራ ለመገሰጽ እጅግም አበሳይቶታል። ክህደትና ጥፋታቸውን ሰው ሌላ አምላክ እሱ ዲያብሎስ የሰውም እግዚአብሔርም ጠላት የሆነውን አንግሰው ይህን ሳያቆማቸው እግዚአብሔርን ግና ቤቱን ማፍረስ እንደ ሥራ አድርገውታል። እግዚአብሔር መከረ ዘከረ ቀጣ ማንንም አልሰማም። እንዲያውም ምክሩን ግሳጽውን የተለያየ ምክንያት በመስጠት ሳይንሳዊ ትርጉም በማቅረብ እግዚአብሔር እንደሌለ በመስበክ የተጠመዱ ናቸው። ዛሬ ሰው ሁሉ የሚያደምጠው ሚዲያው፣ ፕሬሱ፣ ሞባይሉ፣ ኢንተርኔቱ በአጠቃላይ መገናኛ ሁሉ ዓለም አቀፍም ሆነ ያገር ውስጥ ሁሉም በዲያብሎስ ሰራተኞች፣ አምላኪዎች፣ ተጠዋሪዎች የተያዘ በመሆኑ አንድም የእግዚአብሔር ቃል መልእክት እንዳይተላለፍ አድርጓል። ዛሬ ሰው ልጅ ጠፍቷል የምንለው ከምንም ተነስተን አይደለም። እስቲ ስለ ኳስና ስለ ምድራችን በተለይም አደግን በሚለው አገሮች ኳስ ሁሉንም ሰው ተቆጣጥሮታል። ሁሉም አይነት ስፖርቶች ኢንዱስትሪ ሆነዋል። ለምሳሌ ያህል በቅርቡ በራሻ የተካሄደው የዓለም ዋንጫ ብናይ ልብ ብላችሁ አስተውላችሁ ከሆነ ማንኛውንም ጨዋታ ሊጀመር ሲል አንድ የታየ መግቢያ ምስል ነበር። ምስሉ በቀይና በወርቃማ ቅርጽ ሆኖ ክንፍ ያለው ድራጎን ኳሷን በአፉ ይዞ እየበረረ ከላይ ሆኖ መጫወቻ ሜዳው ውስጥ ይጥላታል። ከዚያ ጨዋታው የሚጀምርበት ስርዓት ይከናወናል። ጨዋታው ይካሄዳል። በሁሉም ጨዋታዎች ስርዓት ተከናውኗል። ቪዲዮ ገኖች የኳስ ጨዋታ የማን ነው ማነሳ ያሰረጸው ነው። እንደገናም የዓለም አትሌቲክስ በፔኪንግ ሲካሄድ በተመሳሳይ ድራጎኑ ከቤቱ ሲወጣ በክንፉ በጨዋታው መከናወኛ ዙሪያ ሲሽከረከር ይታይ ነበር። ኳስም ሆነ አትሌቲክስ ከ7 ቢሊዮን በላይ የሆነው ህዝብ በስቴዲየም በቤቱ በቴሌቪዥን አፍጦ ሲያይ ይውላል ያድራል። ዓለም እንኳን ፈጣሪውን ሊያስብ ሊያመልክ ከነምኖሩም ረስቶታል። ከህሊናው ወጥቷል። የኳስ ንጉስ ዲያብሎስ ነግሶበታል። ዓለም ጠፋች ፈጣሪውን ፍጹም ከህሊናው አወጣች። ምን ወገኖቼ ዓለም እንዲህ ነች። የዛሬውን መልእክት ጨምሮ ለ7 ጊዜ በኔ በታናሽ ባሪያው በኩል ሉል ፍርዱን ግሳጼውን ቁጣውን ነግሮ አስተንቆቆ ቢናገርም የሰማም የለማም የለም። ለ13 ዓመት እኔ እንኳን ፍቃድና መክሩን ተዛዙን ፍርዱን አድርሻለሁ ማን ሰምቶ። እንግዲህ በዚህ አጭር ጽሑፍ ያለምን ሁሉ ገጽታ ለማየት ስለማይቻል ለማገናዘብ የሚሆነው ከላይ ለማቅረብ ሞክሬያለሁ። እስቲ አንዳንድ አስተያየት በዚህ ላይ እናርቅ። እርግጥ ኳስም አትሌቲክስም ሁሉም ህዝቡን ተቆጣጥረውታል። ልክ ነው። ይህ ብቻ አይደለም ወገኖቼ፣ በውጭው ዓለም በሚተዱበት ጊዜ ከዛች እንኳን የተረፈችው ጊዜውን ሰንበታይል ሌታይል ቀናይል ስራ ራሱ የሚሰራው ስርቶም የሚያገኘው በሰዓት በሚክትለካ ጊዜ ነው። አንድ ሰው ሳንቲም ለማግኘት በሰዓት ነው ስራው የሚለካው። እንቅልፉን ቀንሶ እረፍቱን ቀንሶ ስራ ካልሰራ እንደ ሰው በቂ ገንዘብ በቂ ገቢ አግኝቶ ለመኖር አይችልም። ይህ በውጭ ዓለም ያሉት ወገኖቻችን የሚገልጹልን የየለት ክንዋኔ ነው። ይህንን መልእክት ራሱ ብትሰጧቸው የሙሉውን ገጽ ለማንበብ አይችሉም። ጊዜም የላቸው። ኒዮጎኖቻችን ማንኛቸውም ቢሆኑ ይህንን አንብበው ለመረዳት ቢያንስ የአንድ ቀን የሁለት ቀን ጊዜ ቢፈጅባቸው እንኳን ያንን ለማድረግ አይችሉም። ምክንያቱም ሰርተው የሚያገኙት የቀን ደሞዛቸው ይጠፋል። ምን ያህል የሰው ልጅ በባርነት በዲያብሎስ ቁጥጥር ውስጥ እንደወደቀና ህሊናውም ጊዜውም እድሜውም ምኞቱም ሐሳቡም በሱ እንደሚከናወን ዲያብሎስ በፈለገው አቅጣጫ እንደሚነዳ የሚያሳይ ግልጽ ተግባር ነው። ይህንንም ጽሑፍ በድምጽ ለማዘጋጀት ካስገደዱን አንዱ
በውጭ ያሉ ወገኖቻችን የጊዜ ማጣትም ጭምር ነው። እስቲ ወደ ንባቡ ልመለስ። ዓለም ነገስ ምን ትመስላለች? እንግዲህ ስለ ዓለም በእምነት በተዋህዶ አንጻር ትላንት ምን እንደነበረ ስለተኛ አይቱ ተዋህዶ እምነት ተጋድሎ መውስጧም እንደ ኮከብ አብርቶ ስላለፉት የተዋህዶ አርበኞች ስለ ስድስቱም መልእክቶች ያጠራጠረ ያለ ገላጭ አንቀጽ በመጥቀስ የሞከርን ሲሆን የዛሬውን ምንነቷን በመጠኑ ዳሰናል። በእምነት አካሄድ የነገው መሆናችን መድረስና መገኘታችን የሚወሰነው በልዑል ነው። የሱ ምክሳኔ እምነታችን በእውነትና በመንፈስ እሱም መታመናችን አካሄዳችንን እምነት ምግባራችንን ይያል። ልብን አእምሮን ይመረምራል ውሳኔም ይሰጣል። ይህ መልእክት የመጣው አለ ምክንያት አይደለም። የሚሆኑ ነገሮች ሁሉ እድሜ ያላቸው ሰከንድም ቅጽበትም ደቂቃም ሰዓትም ቀንም ወርም አመታትም ይፍጁ እንጂ እንደ ጅምራቸው ማብቅ ያላቸው ሂደታቸውም ሲያልቅ የምናስተውላቸው ማናስተውላቸው አሉ። ባለቤቱ ልዑል ግን እንደ ፈቃዱ መወሰነው መሰረት ይጀመራል ያበቃል። እኛም ሰዎች በዚህ መልክ የምንከወነን በጨለማ ሮጥን በብርሃን ገሰገስን ያ ሁሉ በልዑል ዘንድ የተመዘገበ ነው። እንደ ምርጫችን ልንኖር ልዑል ከመጀመሪያው ፈቃዱን አስቀምጧል። በወደድ ነው ሄደናል በውጤቱ ደግሞ ወይ ተጠቅመናል አለም ተቆርጣናል። ይህ መልእክት የቀደሙትን በማስተዋወስ የደከሙትን ሁሉ በማሰብ ሰው ምን ያህል ተጠቀመበት ወይስ አልተጠቀመበትም በሚለው መጠነኛ ዳሰሳ አድርጓል። አሁን ዛሬ ላይ ሆነን የትላንቱን ድካም ጥረት የምናስበው ፍርዱም ቅጣቱም መስገኑም መባረኩም የሚያርፉበት አላችሁና ያንን ለመግለጽ ግድ ስለሆነ ነው። ሉላ አባታችን በማይናወጽ ቃሉ ያለውን ስናስብ እንዲህ ነበር ያለው። አመጸኛው ወደፊት ያምጽ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀድስ አለ። እነሆ በቶሎ መጣለሁ፣ ለእያንዳንዱም እንደሰራው መጠን አካፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያና መጨረሻው እኔ ነኝ። ዮሐንስ ራእይ ምዕራፍ 22 ከቁጥር 11 እስከ 13። እንግዲህ የብዙዎች ትርጉም ከላይ ለተጠቀሰው የልዑል ቃል እንደ ስጋቸው እንጂ እንደሱ ሐሳብ አለመሆኑን በድርጊታቸው ሲያረጋግጡ ኖሯል። የልዑል ቃል በእኛ ሰውኛ የስጋ ትርጉም የምንለው እንዲህ ነው። ዓለም ስታልፍ ሁሉም ሲያበቃ ነው ፍርድ የሚሰጠን። ስለዚህ ጊዜ ያለን እስከዚያው እንደንስ እናምጽ፣ ከሆነም በመጨረሻ የእድሜያችን ጫፍ ስንደርስ ንስሐ እንገባለን ብለው እንደ ይሁዳ ቀጠሮ ይሰጣሉ። በአመጻቸው ይቀጥላሉ። ጌታ እንደ ሌባ እመጣለሁ አለ እንጂ የቀን ቀጠሮ አላስቀመጠም። የእግዚአብሔር ቃል ዘመንን ሁሉ ይዳኛል እንጂ ይህ ዘመን የኔ ነው ያ ዘመን የእናንተ ነው በሚል እጁን አጣምሮ አይመለከትም። በሰውኛው አኗኗር ሰው ያለ ሕግ ያለ ፍርድ ቤት ያለ ወታደር መጥቶ መግባት አይችልም። አመጸኛውን ለመጉታት ለፍርድ አቅርቦ ለማስተካከል ለመቅጣት ሁሉም መስራት ያለባቸው በመንፈሳዊም የእግዚአብሔር ቃል ሕጉ ነውና በዚያ ተመስርቶ በደቂቃውም በሰዓቱም በየአመታቱም በየዘመኑም በፍርድ የሁሉንም ፍጥረት እንቅስቃሴ ይዳኛል። በፊቱ የተወደደውንና ፈቃዱ የሆነውን ያጸናል፣ የሚወገደውን ያስወግዳል፣ አዲስ የሚመጣውም ይመጣል። የዓለምና የሰው ልጅ እንቅስቃሴ ሁሉ በፈቃዱ ስር ነውና የሰውን ተግባር ሐሳብና አፈጻጸሙን በሙሉ ከእይታ ውጪ አይደለም። በመሆኑም ፍርድ አብሮት እንደ ጥላ ይከተለዋል። ይፈጸም ዘንድ ሲታዘዝ ይፈጸማል። ወገኖቼ፣ የእግዚአብሔር ሕዝቦች፣ የአዳም ዘሮች፣ ዓለማችን ከዚህ መልእክት መውጣት በኋላ የሚጠብቃት ምንድነው የሚለው ነጥብ ዋናው የመልእክቱ ጭብጥ ነው። መልእክቱም እንዲወጣ ግድ የሆነው ዓለምም አገራችንም ወደ ከፋ የጥፋት አቅጣጫ እየሄዱ በመሆናቸው፣ ይህ ደግሞ የሆነው እየሆነ ያለውም በዓለምም በአገራችንም ከሰራዊት ጌታ ከድንግልም ለረጅም ዘመን የተላለፈውን ምክር፣ ትምህርት፣ ግሳጼ፣ ዘለፋ፣ ቅጣት ተቀብሎ ለመመለስ ይህ ትውልድ ካለመፍቀዱም በላይ የእግዚአብሔር የሆነውን ሁሉ በማጥፋት ላይ መሰማራቱ ነው። በየዘመኑ ሁሉ የተደከመውን ድካም ሁሉ ጥረት እንደ ከንቱ በመቁጠር ሁሉም የአዳም ዘር ንቆ በገዛ ፈቃዱ ተጓዥ ሆኗል። ጥቂት ልባሞች ምክሩን ሰምተው በተሰጣቸው ምክር አትርፈዋል። እንግዲህ እየሆነ ያለው ዓለምንና በእግዚአብሔር ፈቃድ ጸንተው የቆሙትን ዲያብሎስ ባነደደው እሳት ተለብልበው ተጨፍጭፈው መቆሚያ መቀመጫ አጥተው በታላቅ ጉዳት ውስጥ በመውደቃቸው በድካምም ዝለው በመገኘታቸው የግድ ልዑል ልጆቹን መታደግ፣ ነፃ ማውጣት፣ ምድሪቱንም ለልጆቹ ማውረስና እንዲጽናኑ ማድረግ ስላለበት ይህንን ተግባራዊ ለማድረግ ነው። ለዲያብሎስ ታማኞችም በፍርድ ተካተው የሚከደኑበትን ሁሉ መደረግ ስላለበት ይህ መልእክት
ይህንኑ ለማረጋጋትና የሚፈጸሙ ቅጣቶችን ወዴት እንዴት በምን ደረጃ በማን ላይ እንደሚፈጸሙ ለመግለጽ ምን ውጤት ማምጣት እንዳለበት እስከመቼ እንደሚዘልቁ ለማረጋጋት ይመጣም ነው። የዛሬው መልእክት እንደቀደሙ 6 መልእክቶች ጊዜ የሚሰጥ አይደለም። ጊዜ ዘመን የሚሰጠው ለሚጠቀምበት እንጂ ከክፉ ጥፋት እጅ ወደ ከረፋ ጥፋት እንዲሸጋገሩበት አይደለም። የቀደሙት 6 መልእክቶች 13 ዓመታትን ሲዘልቁ ንሳ ለሚገባው እንዲገባ እንቢ ያለውም እንደምርጫው እንዲጓዝ ልዑል ጊዜን ሰጥቶ ነበር። አልሆነም። እንደታሰበው ውጤት አልተገኘም። በመልእክቶቹ ምንም ያልተገለጸ ነገር የለም። ካለቃ እስከምንዝር እድል አግኝቶ ነበር። እንዲም አላውቀም አለ። የዲያብሎስን እምነቶች፣ ድርሰቶች፣ የሳይንስ ትንታኔዎች፣ ፍልስፍናዎች ገንዘቤ ናቸው አለ። የእግዚአብሔርን ሕግ ሞለ መልእክቶች ራሱም የፈጠረውን አምላክ አላቃችሁም አለ። የልዑል ቃል እንዲህ ይላል፣ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም አፈትሻለሁ። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 9 እስከ 10 ልዑል የምታየውን የሰማኸውን ቃል ይተገብረዋል፣ ትመረመራለህ፣ የወጡትን ባለቤት ትሆናለህ። የዛሬው መልእክት የመጣው ክፉ የቁጣ መርዶ ይዞ ነው። እንግዲህ አላውቀም ያልከው አምላክ አምላክነቱን ያሳያል። የታመንክበትን ሁሉ ትቢያ ሲያደርግ አንተም ወድገንም ዘርህም ለእሳት ራት ሲያደርግ አሁን ታየዋለህ። እያየሁም በእሳት ባህር ውስጥ ትጠልማለህ። የሰው ልጅ ልብ ብለህ አድምጥ። የምድርን ስበላ ስጋ ከምቾቱ የተነሳ ምድርም ጠበበው ሰማዩም ማነሰው ጠገብህ። ትቢትም ሰማያትና ካልል እንዲህ ይላል፣ ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው። በክንፎቹም አዘላቸው፣ እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ፣ ከአለትም ድንጋይ በሚገኝ ዘይት አጠበው። የላሙንም ቅቤ፣ የመንጋውን ወተት ከጠቦት ስጋ ጋር፣ የባሳንንም አውራ በግ፣ ፍየሉንም ከስንዴ እሸት ጋር በላ። ከወይኑም ደም ያለውን ጠጅ ጠጣ። ሹሩን ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ። የፈጠረውንም የእግዚአብሔርን ተወ፣ የመድኃኒቱንም አምላክ ናቀ። በሌሎች አማልክት አስቀኑት፣ በርኩሰታቸውም አስቆጡት። እግዚአብሔር ላሉን አጋንንት፣ ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሱ አባቶቻቸውም ላላፈሯቸው አማልክት ሰው የወለደህን አምላክ ተውህ፣ ያሳደገህን እግዚአብሔር ረሳ። ወንዶችና ሴቶች ልጆችም ስላስቆጡት እግዚአብሔር አይቶ ጣላቸው። እርሱም አለ፣ ፊቴን እሰውርባቸው፣ ለፍጻሜያቸው ምን እንደሆነ ያለው። ጠማማ ትውልድ፣ ያልታመኑም ልጆች ናቸው። አምላክ ባልሆኑ አስቀኑ፣ በምናምንቴዎቻቸውም አስቆጡ። እኔም ሕዝብ ባልሆኑ አስቀናቸዋለሁ፣ በማያስተውል ሕዝብ አስቆጣቸዋለሁ። እሳት ከቁጣ የተነዳለች እስከ ሲኦል ድረስ ታቃጥላለች፣ ምድርንም ከፍሬዋ ጋር ትበላለች። የተራሮች መሰረትን ታነዳለች። መከራ እጨምርባቸዋለሁ፣ በፍላጾች እዋጋቸዋለሁ። በራብ በንዳድ ይጠፋሉ፣ በንዳድና በመራራ ጥፋት ያልቃሉ። የአራዊትን ጥርስ የምድርንም መባብ መርዝ እሰድባቸዋለሁ። ጎልማሳው ከድንግል ሕፃኑንም ከሽማግሌ ጋር በሜዳ ሰይፍ በቤትም ውስጥ ድንጋጤ ያጠፋቸዋል። ኦሪት ዘዳግም ምዕራፍ 32 ከቁጥር 11 እስከ 25 የተገለጸ ቃሉ። እስራኤላውያን በኪደታቸው በጥጋባቸው የተሸከማቸውን አምላክ እንዴት በቁጣው እንደሞሉት ከላይ በቃሉ ያያችሁት ነው። የእግዚአብሔር ቃል የዘመን ሁሉ ዳኛ ነው። ይህን ቃል ልድገሙ፣ የእግዚአብሔር ቃል የዘመን ሁሉ ዳኛ ነው። ዛሬ ደግሞ ከቀደሙት እስራኤላውያን የእናንተ በብዙ መቶ እጥፍ አይበልጥም፣ እጅግ ይበልጣል። በመሆኑም በብዙ እጥፍ ያነደድከውን የልዑል ቁጣ ባልታየው ዘርፈ ብዙ የእሳት መጥረጊያው ትጠረጋለህ፣ ትደመደማለህ። እውነቱ ይህ ነው። ይህ መልእክት የትዕግስት መደምደሚያው ማረጋገጫ ነው። ስለ እርምጃው ዝርዝር በመልእክቱ መደምደሚያ ላይ የሚገለጽ ይሆናል። አገራችን ኢትዮጵያና የፍርድ ቃሎቹ ትላንት ዛሬና ነገስ። አገራችን ኢትዮጵያ በዚህ መልእክት ውስጥ ስንዳስሳት ምን ትመስላለች በሚለው ሐሳብ ተነስተን የቀደሙን በመጠኑ አይተን የዛሬውንም ቃኝተን የወደፊት ዕጣ ፈንታዋን ተመልክተን ወደ ቀጣዩ ርዕስ እንዘልቃለን። በመግቢያ አካባቢ እንደገለጽኩት አዲስ መልእክት የለም። የነበረውን ለመግለጽ የጥፋት መጠኑ በብዙ እጥፍ እንደሚጨምር ለማረጋገጥ ይህን የጥፋት ብርታት የእግዚአብሔርን ፈቃድ ትእዛዝና ለልጆቹ ለወገኖቹ ለየዋሆቹ ለቅኖቹ ለታዘዙት
ለጠበቁት ምድርን እስከሚያርስ እስከሚያስገዛ የሚቀጥል ነው መልእክቱም አዲስ የማይሆነው በቀደሙት 6 መልእክቶች ያልተዳሰሰ ጉዳይ የለም ያልተገለጸ መጪ ቁጣ የበከረ አይነት የለም ዛሬ ግን እነዚህ ሁሉ ተገልጾም እርምጃውም ቀጥቶ ባለበት ሰዓት ወንፊቱም የበጠራ ስራው እንጂ ከጀመረ ቢቆይም ውጤቱ ገና የሚፈልገውን ስካላመጣ ድረስ ታይተው ተሰምተው የማይታወቁትን የጠረጋ አይነቶች እየጨመሩ ይቀጥላሉ እንጂ የሚበርክ ነገር የለም በዚህም ሁሉ ውስጥ የእግዚአብሔር ህዝቦች ግን የዋህ ህዝቦች የተዋደዱ ልጆች እውነተኛ የኢትዮጵያ ፍቅር ያላቸው ወገኖች ሁሉ እንዳትደናገጡ ይህ መልእክት ሊያረጋግጥላችሁ ነው የመጣው በሚነደው ሰዓት ውስጥ ነጭ ለብሰህ በመሃሉ ብትንጎራደድ የሚነካህ የለም በሚነደው ሰዓት ውስጥ ነጭ ለብሰህ በመሃሉ ብትንጎራደድ የሚነካህ የለም የሚታደግህ የሚጠብቅህ ሲጥራግ ሚሳም አብዲናጎ ምን የታደገ በሁሉም ዘመን ለቃሉ ታማኝ የሆነ አምላክ ነው እናትህ ድንግል ልጆቿን አሳልፋ መስጠት አይደለችምና አትደንግጥ አትፍራ የሚታደግህ የሚጠብቅህ ሲድራቅ ሚሳቅ አብዲናጎ ምን የታደገ በሁሉም ዘመን ለቃሉ ታማኝ የሆነ አምላክ ነው እናትህ ድንግል ልጆቿን አሳልፋ መስጠት አይደለችምና አትደንግጥ አትፍራ ኢትዮጵያ አገሬ ምስጢር ናት የሥላሴ ምስጢር ያገሮች ሁሉ መለኪያው ሀልክ ናት ዛሬ እሷን ለማጥፋት በተራቀቀ ጥፋት በትሪ በተዘዴ እናጠፋለን ብሎ እጅግ በሚገርምና በሚያስደነግጥ ሁኔታ ያማሷት ይገኛሉ ግን አይሆንም እነሱም ይበተላሉ እንደ ጭስ ይበናሉ እንጂ ምንም ሊያደርጓት አይችሉም በአሁኑ ሰዓት ከመሪዎችም አንደበት ከድርጅቶችም የዘውትር ንግግር ካብዛኛው ህዝብ የሚወራው የሚነገረው ኢትዮጵያ ልትፈርስ ነው ልትበተን ነው የሚል ነው ማን የሚበተና ማንስ ለጥፋቷ እየተጋለ ሁሉም ይታወቃሉ በሰራዊት ጌታ እግዚአብሔር ስም ላረጋግጥላችሁ ወዳሉ ኢትዮጵያ የድንግል ርስት የስስት ምድር ናት ሁሉም የምትመዘነው የምትለካው ስታንስ የምትጣለው በሷው ሐልክነት ነው ዲያብሎስ ያደነቆረ ፎቅ ላይ ሰቅሎ ሱፋል ብሶ የሱ ታላቅ ተብዬ ያገር ስልጣን ላይ አውጥቶ በተረ ዲያብሎስ አስጨብጦ መሪ መሪ ይያለ ቢያንቆለጳጵስ ምድርን ሰማይን የጨበጠ መሰለ አይሰው ዛሬም ወቅ አሁንም ቢገባ ይግባ ኢትዮጵያ ዓለም ብርሃን ናት ኢትዮጵያ ዓለም ገዢ ናት ኢትዮጵያ የዓለም ብርሃን ናት ኢትዮጵያ የዓለም ገዢ ናት ኢትዮጵያ የተወደደች በሉልም በድንግልም በስስት የምትታይ እንቁ ምድር ናት በሷ መታህ ልታጠፋ ደክማል ይህ ድርጊት በሉንና በድንግል አይን መምጣት መሆኑን አሁንም አልገባህም ደንቁራል አሁን መስሚያህም ማሰቢያህም በዲያብሎስ መልከ ብዙ ፕሮፓጋንዳ ዘመንክ በመትባለ ዘመን አይቀራቀምቦ ተደፍኗል አንተን ለመለወጥ ስላልተቻለ ከታመንክበት መልከ ብዙ ጌታ ጋር ላንዴም ለሁሌም ትቀበራለህ ይህ ሊያጠራጥር አይገባም ወጎነች አዳም ዘሮች አገር ኢትዮጵያ ምስጢር ናት የሉል ምስጢር የድንግል ምስጢር ማንንም የማይሰብሮ ማንንም ሊያልቻለ አገር ምስጢር ናት ሊያጠፋት ያልቻሉ የዛሬው ሀያል አገራ ስልታቸውን እየቀየሩ ቢለፉም ቢሸራርፏትም አልጠፋችም አትጠፋም ይልቅስ እጃቸውን ባረዘሙ ስልታቸውን በቀያየሩ ቁጥር የተሳካላቸው ቢመስላቸውም በሚቆፍሩት ሁሉን አይነት ጉድጓድ እንደ ራሳቸው አይነትና ብዛት ራሳቸው ይቀበሩበታል እንጂ ሌላ የሚፈጠር ነገር የለም ይህ መልእክት በዝግጅት ላይ ያለ የኢትዮጵያ ኦርቶዶክስ ቤተክርስቲያን የውጭና የውስጥ በሚል በወያኔ ክፋት ሴራ የተከፈለ ሲኖዶስ እንደገና በአዲሱ መሪ አደራዳሪነትና ግፊት እንዲዋሃዱ መደረጉን ሁሉም የሚያስተውሰው ጉዳይ ነበር እኔ ስለ ውደቱ አስተያየት ለመስጠት አልሻ ከዚህ ይልቅ ሁለቱ ፓትርያርኮች በተገኙበት መንበረ ጸባዖት ቅዱስ ሥላሴ ቤተክርስቲያን ላይ በተደረገው ያቀባበል ዝግጅት ላይ ከውጭ የመጡትን አባት በመወከል ንግግር ያደረጉ አንድ አባት የአውሮፓ ተዋህዶ ቤተክርስቲያን አባት ስማቸው እርግጠኛ ባልሆንም አቡነ ኤልሳ የሚባሉት የተናገሩት እጅግ የሳበኝና የገረመኝ ሁለት ነጥብ ተናግረዋል። አንደኛው ኢትዮጵያ የሥላሴ ምስጢር አገር ናት ማንንም ይህን ምስጢር በቀላሉ አይደርስበትም ያሉት አንዱ ሲሆን ሁለተኛው ደግሞ አውሮፓን የኛን ተዋህዶ ቤተክርስቲያን እጅግ እንደሚጠሉና ለያጠፋት ያልተቋረጠ ትግል እንዳደረጉ አሁንም እያደረጉ እንዳለ የሰጡት ምስክርነት ሲሆን እኛ አባቱን በግሌ አከብራቸዋለሁ ረጅም እድሜ ከጤና ጋር ይስጣቸው ላሉ ተኩላና ቀበሮ በነገሰበት ሰዓት ጥቂት በቁጥር ያነሱ አባቶች እንዳሉ ያሰብኩ ሁሉንም እግዚአብሔር ይጠብቃቸው ለትንሳኤ ዘመን ያብቃቸው ላሉ እዚህ ላይ አረፍ እንደዋል ኢትዮጵያ
لا أملك.